የገባው ነው የገባው ነው። ታንኪዩ መንፈስ ቅዱስ እናመሰግናለን። ጌታ መንፈስ ቅዱስ ሆይ ተባረክ፣ ከፍ ከፍ በል፣ ስም ይባረክ። አንተ ብቻ ኤልሻዳይ ነህ። ዛሬም ጌታው ታስተምረናለህ። በጌታ በኢየሱስ ስም የቃል ደጆች ትከፍታለህ። የቃል ፍቺ ያበራል፣ ሕፃንን አስተዋይ ያደርጋል ተብሎ ተጽፏል። ዛሬ በኢየሱስ ስም በማስተዋል ስለምትሞላ በኢየሱስ ክርስቶስ ስም የማስተዋል ሕዝብ ይገለበጣል ብለሃል። በፍጹም ልብህ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ ተብሏል። በኢየሱስ በመንገዱ ልሱን ወቅ እሱም ጎዳና ነቀናል። ዛሬ በኢየሱስ ክርስቶስም ስለ ሁሉ አመሰገነ። ለነገስታት ማስተዋል ስለምሰጥ በኢትዮጵያ ላሉ እግዚአብሔር፣ በኤርትራ፣ በዚህም በአሜሪካ በኢየሱስም በአፍሪካ ላሉ ይህም ማስተዋል እንደ ሰለሞን ስለምሰጣቸው ማስተዋል ለጥበብ እናመሰግናለን። በኢየሱስ ክርስቶስም ዋይታው ስለተቀየረ እናመሰግናለን። ምንም እየሰሩት ያለው ድራማ ሁሉ ስለፈረሰ ማንኛውም ድራማ ጽድቅ ሬን እንዳያደርግ እየተጋፋ ያለ መንፈስ በኢየሱስ ስም ተመታ። እግዚአብሔር አባቶ ጽድቅ ዙፋን በጽድቅ ትጸናለች ብለሃል። ዋይታው ስለተቀየረ እናመሰግናለን። ጽድቅ ሬን ስላደረገ በአሜሪካ ላይ እና በዛም በምድራችን ላይም ጽድቅ ስለሚያሸንፍ ጽድቅ ያሸንፋል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር አባቶ እናመሰግናለን። ከፍ ከፍ በል። ዛሬም ጆሯችን የተከፈተ ይሁን፣ ልባችን ይከፈት፣ ማንኛውም ቀንበር ይሰበር፣ እስራት ይፈታ። ማንኛውም በኢየሱስ ክርስቶስ ስም እናመሰግን። በክርስቶስ ላሉ አሁን ኩነን የለባቸው፣ ምንም አይነት ኩነን የለም። በኢየሱስ ስም ተባሯል። እግዚአብሔር እናመሰግናለን። ከፍ ከፍ በል ስም ይባረክ። ታንክ ዩ ስለ ወንድማችን ስላገለገለ ፓርቶክ ላይ ዛሬም በምድር ፓርቶክ ውስጥ ስላሉ ሬዲዮን ውስጥ ስላሉ ፌስቡክ ላይ ባነ ዩቱብ ላይ ሁሉ ላይ ስላሉ በሚሄደው ቫይበር ላይ ኢሞ ላይ ዋሰብ ልናገር ሁሉ ላይ በሚሄደው በኢየሱስ ስም እናመሰግናለን። ጆሯቸው ይከፈት ዛሬ በማስተዋል እንድትመራ ጌታ በኢየሱስ ስም ማስተዋልን ጌታ እግዚአብሔር ወዳጄ ነህ ብለን እንዲጠሯት ጥበብ እንደ እህቴ ናት በኢየሱስ ስም ጌታ ዛሬ በማስተዋል ይሞሉ። እናመሰግናለን። ጊዜውን ዋጀ ነው። ኢን ጂሰስ ኔም አሜን አሜን። መንፈስ ቅዱስ ተባረክ። ጌታ ኢየሱስ ጌታ ነው። አሜን። ሰላም ነው። ይገርማችኋል፣ ዛሬ አይ ቲንክ ስለሌለ ላስተምር ነበርና ስለ እረፍት ልንማር ነበር። ባለፈው ስለ እምነት ተማርን። እምነት ትልቅ ኪ እንደሆነ አይተናል። ብዙ አልሄድም፣ ሶስት ክፍል ነው ያስተማርኩት። አብሶ ደስ የሚለው እዛ አንደኛ ዮሐንስ ምዕራፍ 3 ላይ አይ ቲንክ ባለፈው ቁጥር ምዕራፍ 2 ነው ያልኳችሁ። አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 22 23 ብታነቡ ትእዛዙን የምንጠብቅና ደስ የሚያሰኘውን ነገር ስለምናደርግ የልመና ሁሉ ይሰጠናል ይላል። ሁለት ትእዛዝን የሰጠን አንደኛ በልጁ በኢየሱስ ክርስቶስ እናመን፣ ሁለተኛ ደግሞ እንደሰጠን በፍቅር ልንመላለስ ነው። ትልቅ ትእዛዝ። እነዚህን ሁሉ ካረጋችሁ ጸሎታችሁ ይሰማል ማለት ነው። ጸሎታችሁ ይሰማል። አሜን። ስለዚህ እምነት ኪ እንደሆነ አይተናል። እምነታችሁ ከበረታ ውስጣችሁ ያለው ጸጋ ይበርታል። በውስጣችሁ ያለው ጸጋ የሚያንቀሳቅስላችሁ ሞተር ምንድን ነው? እምነት ነው። ትግዘላችኋል። ባልቦ ላይ ይባላል ሀገራችን፣ መብራቱን የሚያንቀሳቅስ ባልቦላ ካጠፋችሁ ጠቅላላ ይጠፋል። ልክ እምነታችሁ ልክ እንደዛ ነው፣ እንደ ባልቦላ ማለት ነው። አያችሁ፣ እምነታችሁ ከበረታ በቃ ያመኑትም ይህ ምልክቱ ይከተላችኋል። ጋንን ታወጣላችሁ፣ በአዲስ ቋንቋ ትናገራ፣ እጅ ትጭናላችሁ፣ በሽተኛ ይፈወሳል። ምን ይመስላችኋል? እነዛ ሰባ ሰዎች በመንፈስ ተሞልተዋል፣ ዳግም ተወልደዋል። ስታስቡ ዳግም ተወልደዋል፣ በልሳን ይጸልያሉ፣ ጌታ ነገራቸው፣ ሄዱ፣ ስራ ሰሩ። በቃ ሲመለሱ በደስታ መጥቷል። ደስ ያበላችሁ አለ ጌታ። መናፍስ ስለተገዛ ስማችሁ አለ በሕይወት መዝገብ ስለተጻፈ ዮሐንስ ራእይ ምዕራፍ 20 መጨረሻ ላይ ስማቸው ያልተጻፈ ወደ ዲን እሳቱ ሲገባ ይላል። ስለዚህ ዛሬ በኢየሱስ መጻፍ በክርስቶስ ነው። ወደ ጌታ መተ መከተብ ነው፣ መከተብ ነው በኢየሱስ በቃ። ኢየሱስ ጋር ስትመጣ ዳግም ስትወለድ ስም ይከተባል። ግን ዳግም ካልተወለድ አራት ነጥብ አደረግላሉ፣ ስም አይከተብም። ዮሐንስ 3 ላይ ካላከበክ ማለት ነው። የፈለግኩን ከቄሱን ምኑን ዳግም መወለድ አለባቸው። ጠቅላላ በዓለም ላይ ያሉ በሙሉ ዳግም መወለድ አለባቸው። ምንም ነገር ሁን ታይትሉን ዳግም መወለድ አለብ። ዳግም ካልተወለድ የእግዚአብሔር መንግስት አታይም ማለት ነው። ስለዚህ ስም ይጻፋል ማለት ነው። ከዛ ስም ከተጻፈ አለቀ። አሜን። ስለዚህ ዛሬ አይ ቲንክ ስለ ማስተዋል ነው የምናየው። ስለ እረፍት ላስተምር ነበር። ምናልባት አርብ አስተምራል ክፍል አንድ ቁጥር ሁለት ደግሞ እመጣለሁ። የሚቀጥለው ላይ ደግሞ ሰዓታችን ተሄዱብናል። አንድ ሰዓት እና ብዙ ጊዜ ሰዓት ከገባ ፓስተር መልኬ ጋር እየደወልኩ ማስተር መልኬ ስንት ሰዓት ነው የምገባው እለዋለሁ። አንዳንዴ ሰዓቱ እርሱን ይነግረኝ ነበር ድሮ ማለት፣ አሁን ግን ጎብዣለሁ ማለት ነው። ሰዓት አንድ ሰዓት ተወስዶብናል ማለት ነው። አቲንክ ኢሮፕ ላይ ከሁለት ሳምንት በኋላ ነው። ስለዚህ ዛሬ ማስተዋል ጳውሎስ ለጢሞቴዎስ ምንድን ያለው? ጌታ በነገር ሁሉ ማስተዋል ይስጥህ፣ የማያስተውል ሕዝብ ይገለበጣል ይላል። አልኳችሁ ዛሬ ካላስተዋላችሁ፣ ዘመኑን ካላስተዋላችሁ ብዙ ነገር ማስተዋል ለብዙ ነገር እንደሚረዳቸው ያሳያቸዋል። ማስተዋል መጸለይ ያለባቸው ይሄ ዝም ብሎ ሁለት አይነት ማስተዋል እንዳላሳያቸዋል ዛሬ። ይሄ ማስተዋል ወገኖቼ ኪ ነው። በቃ የምታስተውል በሁሉ ሄዳ እንድታስተውል
ስትወጣ ስትገባ ታስተውላለ። ሾፕ ስታደርጉ ታስተውላ፣ ዘመኑን ታስተውላላ፣ ትዳራችሁስ ማስተዋል አለ። እንደገና ቢዝነሳችሁ ሚኒስትሪናችሁ ማስተዋል አለው። ማስተዋል ካለ ጎርፈል አለቀ። ሰለሞን ያገኘው ያንን ሰለሞን ያገኘው ያንን አስተዋል ልብ ሰጠው ይላል። ስትናገሩ ታስተውላላችሁ። ከጓደኝነት ይረዳሃል። በሁሉ አሳይሃለሁ ከእግዚአብሔር ቃል ዛሬ። ይሄ ማስተዋል ግን ከሌላችሁ ብዙ ነገር አልኩ እኮ። ማስተዋል ይጋርዳል እኮ ነው ያለ። ጥንቃቄ ባልኳችሁ ዛሬ ስንት በኮቪድ ያለቀ ህዝብ ስንቱ ነው። ለምንድን ነው ማስተዋል ያስፈልጋል። ማስተዋል አልኩ እኮ። ካላስተዋልክ በጣም ከባድ ነው። ይህ ራሱ ቃሉ ወደ እግዚአብሔር ቤት ስትሄዱ ማታስተውሉ ከሆነ ይህን ቃሉን ሴጣን ንወስድባችሁ። አሳያችኋል። ቃሉ እንድታስተውል ያስፈልጋል። ስታነቡ፣ ስትጸልዩ ማስተዋል የምታደርጉት ነገሮች ሁሉ ማስተዋል ካለው አለቀ። በቃ በቃ አስተዋይ አስተዋይ ሚስት ደግሞ ከየት ናት? አለ ከላይ ናት። ወንዱ መጸለይ ያለብህ መጸለይ ያለብህ። ስለዚህ ስለ እምነት ሶስት ክፍል ስላስተማርኩ አልሄድም። እምነት መሰረት ነው ብያቸዋለሁ። እምነታችሁ ከደከመ የክርስትና ህይወት ይደክማል። ሴጣን ደግሞ አታክ የሚያደርግ እምነትን ነው። እምነትን ከማልኩ ትዝ ያለን ጴጥሮስን ማለርኩልህ አለው ጌታ። ጴጥሮስ ምኑ ነው የተፈተነው? እምነቱ ነው። አልክድም ብሎ አልነበረ? አክቹዋሊ በእርግጥ ህግ ውስጥ ነበረ። ህግ ውስጥ ህግ ሁሉ ጎርራለህ በራስህ እንደምታደርግ ማለት ነው። አሁን እኔና እናንተ በሱ ነው የምናደርገው። ብቃታችን ከሱ ዘንድ ነው እንጂ ከእኛ ዘንድ እንዳልሆን እንዲህ አይነት እምነት አለን ይላል በክርስቶስ። እንዲህ አይነት ብቃቴ ከሱ ዘንድ ነው፣ ያለ እኔ ምንም ልታደርጉ አትችሉም ብሏል ጌታ። አሁንም ወገኖቼ አሳያችኋለሁ፣ ከእግዚአብሔር ቃል ማስተዋል እንዲሰጣችሁ እግዚአብሔር በኢየሱስ ክርስቶስ በማስተዋል ይምላል። ይህንን ድምፄን የሚሰማ በሙሉ በማስተዋል እንዲሞላ እንዲያስተውሉ፣ ዘመኑ እንዲያስተውሉ ጌታ የሆነ ያለ አንተ መምጫ ቀርቧል። እንዲያስተውሉ አይናቸው እንዲከፈት እግዚአብሔር በኢየሱስ ክርስቶስ ስም አሜን። ታንኪ ጌታው፣ እናመሰግናለን። ቁጥርን ጀምር። ምሳሌ ምዕራፍ 3 ላይ ቁጥር 5 ላይ ላንብብላችሁ። እንደዚህ ላል በፍጹም ልብ በእግዚአብሔር ታመን ይላል። በራስ ማስተዋል አትደገፍ ይላል። በመንገድ ሁሉ እሱ እወቅ ጎዳናን ያቀናል ይላል። በምን አለ መጀመሪያ? በፍጹም ልብ በእግዚአብሔር ታመናል። በራስ ማስተዋል አትደገፋል። ስንት በራሱ ማስተዋል ይደገፋል? በጣም አሳያቸዋል። በራሱ በሁሉ ነገር በቢዝነስ ራሱ ባለጠጋ ለሚሆን የሚወዱ በራሳቸው የራስ ማስተዋል የትም አያደርስም። ሁለት አይነት ማስተዋል እንዳለ አሳያለሁ ከእግዚአብሔር ቃል ላይ። ምን አለ እዚህ ላይ? በፍጹም ልብሽ በእግዚአብሔር መታመን፣ በመንገድ ሁሉ እሱ ነው ቃለ። የሚያስተውል ሰው በመንገዱ የሚሆነው ሁሉ ከእሱ እንደሆነ ይገባዋል። ጥቂትም ነገር ሆነች ትንሽ ከሱ ከእግዚአብሔር እንደሆነ በጎ ስጦታ ሁሉ ፍጹም በረከት ከላይ ነውና ከብርሃናት አባት በአንተ ነው ያማረብን፣ በአንተ ነው ያ በጎ ስጦታ ፍጹም በረከት። ታስተውላለህ። ሄደ ሾፕ እንኳን ሄዳችሁ ፓርክ፣ ቀረብ ያለ ቦታ ፓርክ ስታደርጉ ታስተውላለህ። እግዚአብሔር ትላለህ እንዴ እግዚአብሔር ነው ያዘጋጀው ትላለህ። ግን ካላስተዋል በራሱ ማስተዋል የተደገፈ ሰው ሁሌ በራሱ ያመጣ ነው ይመስለው፣ በሱ የሰራ ነው ይመስለው። ከአልጋ ላይ መነሳት እሱ እንደሆነ አላወቀም። ግን የመቼ መሰለ የሚረዳው? አልጋው ሲይዘው ይረዳል። አልጋው የት ትሄዳለህ ሲል ትረዳለህ። ለዛ ከእግዚአብሔር እንደሆነ ይገባሃል። ኃይል ሁሉ የእሱ እንደሆነ አንድ ድምፅ ሰማው እኮ ነው ያለ። ኃይል ሁሉ ከእግዚአብሔር ነዋል። አንድ ድምፅ ሰማዋል፣ እኔንም ሰማዋል። ኃይል የማን ነው? እግዚአብሔር ነው። ኃይል ሁሉ የእግዚአብሔር፣ ስልጣን የእሱ ነው፣ ግዛት የእሱ ነው፣ ሁሉ እሱ ነው። የሚታየው የማይታየው ሁሉ ሁሉ ብሩ፣ ከብቱ፣ ምኑ ኤቭሪቲንግ የእግዚአብሔር ነው። የእናንተ አይደለም። እኔና እናንተ እዚህ እንትን ተከራይተን ነው ጊዜው የምንኖርበትን እግዚአብሔር ግን አላስተው ብዙ ሰው አላስተዋለም። ሁሉ የእግዚአብሔር እንደሆነ አላወቃችሁም። አያችሁ ምን አለ እዚህ ላይ? በፍጹም ልብ በእግዚአብሔር በራስ ሁለተኛ ጥቅስ አንድ ሁለተኛ ጢሞቴዎስ 2:7 ላይ ጌታ በነገር ሁሉ አሜን በሉ ሲዘኩር ማስተዋል ይስጣችሁ። አሜን ጥሩም ባለፈ መሰለኝ ጌታ ለኢትዮጵያ ሕዝብ ለኤርትራ ሕዝብ ማስተዋል ይስጣችሁ የሚባላ ዚጥል ላይ ዩቱብ ላይ ይዋሻል ፌክ ኑስ እያወራ ያለ እግዚአብሔር ማስተዋል ይስጣ። ወገኖች ማስተዋል ከሰለሌለ ትገለበጥ የማስተውል ሕዝብ ይገለበጣል አለ እግዚአብሔር ቃል። አይ ማታስተውል ከሆነ በጣም ከባድ ነው። ጌታ ምን አለ? በነገር ሁሉ ማስተዋል በኢየሱስ ስም ይግባባችሁ። እግዚአብሔር ማስተዋል ይስጣችሁ እንድታስተውሉ ካሉ ከባለንጀርነት ጋር ማስተዋል ትዳር ውስጥ ያስፈል አሳይሃለሁ። በጣም ላሳይ ትችል ላንብብና በጣም አሳይሃለሁ። ምን ለምን ለሁሉ ነገር የማስተዋል ይጠቅማቸው። ለቢዝነስ ማስተዋል ያስፈልጋል። ለትዳር አገር ራሱ መንግስታት ራሱ ማስተዋል ያስፈልጋቸዋል። ሁሉ በቃ አገልግሎት ሚኒስትሪ ራሱ ኤቭሪቲንግ ማስተዋል ያስፈልጋል። ለዚህ ነው ጌታ በነገር ሁሉ ማስተዋል ይስጣል። በነገር ሁሉ እንድታስተውል
ስትወጡ ስትገቡ ማስተዋል፣ ስትሾፕ ስታደርጉ ማስተዋል፣ ትዳር ውስጥ ራሱ ለሚስት ማስተዋል፣ ለባል ማስተዋል፣ ለሁሉ ይረዳል። በቃ ማስተዋል ይሄ ማስ ለሀገር ራሱ ማስተዋል፣ ለሁሉ ለአገልግሎት ለቸርች ራሷ ማስተዋል። ኤቭሪቲንግ ውኒድ ይህን ማስተዋል እንዳትረሳ። ሁለት አይነት ማስተዋል አለ። አንደኛ ከእግዚአብሔር የምታገኘው ማስተዋል፣ ሁለተኛ ደግሞ ሰው በራሱ በራስ ማስተዋል አትደገፋል። በራሱ የሚደገፍ ሰው አለ፣ በራሱ ማስተዋል የሚሄድ ማለት ነው። ይሄኛው ሰልፊሽ እንደሆነ አሳይሃል። ሰልፊሽ በቃ ሰልፊሽ፣ ሁሌ ሰልፊሽ ነው። በቃ በራሱ ነው የሚሞላው፣ በራሱ ማስተዋል። በቃ አየህ፣ በራስ ማስተዋል የተደገፈው ምንድን ነው? የእሱን ማስተዋል ነው እንጂ በእግዚአብሔር። ይሄኛው ማስተዋል በእግዚአብሔር ላይ አይታመንም። አያችሁ፣ ይሄኛው ማስተዋል ማለት ነው በራሱ ነው በቃ የሚያስተው ነው። በራሱ በቃ አስተዋይ ይመስለዋል። ከዛ በኋላ ጉድ አሳይሃለሁ። ምን በቃ ዘመኑን አያስተውልም፣ ሰልፊሽ እንደሆነ አሳይሃለሁ። ግን ከየትኛው ልጀምር? ከእግዚአብሔር ይሻላል። ከእግዚአብሔር ላሳያችሁ፣ ከእግዚአብሔር ሆነ ማስተዋል ላሳያችሁ። እንዳትረሳ፣ ይሄ ማስተዋል የምታገኘው እግዚአብሔርን በመፈለግ ነው። ሌላ ምን እግዚአብሔር የሚሰጥህ? ይህ እግዚአብሔር ነው የሚሰጥህ። ትዛላችሁ ጌታ ዮሐንስ 15 ላይ ያለ እኔ ምንም ልታደረጓች። ጌታ ራሱ ማስተዋል ነው እንጂ ጥበብና ማስተዋል እኔ ጋ ነው አለ። ማስተዋል ይሰጥሃል ጌታ። አየህ፣ አሁን ይሄኛው ማስተዋል እግዚአብሔርን ስትሹ የምታገኙት ነው። ወደ እግዚአብሔር ስትቀርቡ የሚሰጣችሁ ማስተዋል የሚሰጣችሁ እግዚአብሔር እንድታስተውሉ። ግን እግዚአብሔርን ማትሹ ከሆነ ምንም አታመጣም። ያ ምንድን ነው? የራስ ማስተዋል ትገባለህ። ከዛ እሱ ደግሞ ሩቅ እንድትሄድ አያደርግህም። በቃ አጭር እንድትሄድ ያደርግሃል። በቃ እንድትቀር በቃ ደክመ በቃ ጉልበትን ሌላ ሰው ይበልሃል። የራስ ማስተዋል ነው። ጥረ ግረ ሀብት ምናምን ዛሬ ሀብታም ምናምን አያቸ ዛሬ እዚህ አሜሪካን ብታየው ስንት ብዙ ሰዎች በእርግጥ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ብዙ ሰዎች በራሳቸው ማስተዋል ስለሆነ የትም አይደርሱ፣ ወይም በበሽታ ወይም በካንሰር ማለት ሊዝ ጎን። ግን እነሱን ሰው ይበለዋል፣ ሌላ ሰው ይበለዋል። ገባቸው ባለ ለምንድን ነው? ማስተዋል ከሌለ በጣም ስ ይሄኛው የእግዚአብሔር ማስተዋል ላሳያችሁ። በጣም በራስ ማስተዋል አትደገፍ አለ። አየህ፣ ይሄኛው በሁሉ ኤሪያ እግዚአብሔር ወገኖች የሚሰጥ ነው። ስታስተውል ይሰጥሃል፣ እግዚአብሔር ይሰጥሃል። እግዚአብሔርን ስትሻ መጀመሪያ ቢሰጥ እግዚአብሔር ምንድን ነው? ማስተዋል ላንብብል። ከእግዚአብሔር ቃል እንደዚህ ላንብብል። እንትን ላይ ኦኬ ኦኬ፣ እንትን ላይ ምሳሌ ላይ ምሳሌ ምዕራፍ ላይ ላንብብላቸው። ኦኬ ምሳሌ ምዕራፍ አቲንክ 28 ላይ ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔርን የሚሹ ክፉ ሰው ፍርድ እንዳለ አያስተውልም ይላል። ክፉ ሰው ፍርድ እንዳለ አያስተውልም። አያስተውሉም፣ ፍርድ መኖሩን አያውቁም። የሚያደርጉት ክፋት፣ ተንኮል፣ እዚህ አገር የሚበጠብጡ የሚያባሉ፣ እዚህ ተንኮል የሚሰሩ ክፋት የሚሰሩ ከልብ ልንገር ማስተዋል የላቸው። ማስተዋል ስለሌላቸው ነው። የእግዚአብሔር ቃል ምሳሌ ምዕራፍ 28 ላይ እንደዚህ ላንብብል፣ እንደዚህ ያለ ምሳሌ 18 ላይ እንደዚህ ይላል፣ ክፉ ሰው ፍርድ እንዳለ አያስተውልም፣ እግዚአብሔርን የሚሹ ሁሉ ግን ያስተውላሉ። እግዚአብሔር የሚሹ ሁሉን ያስተውላሉ ይላል። አይ እግዚአብሔርን ስትሻ የሚሰጥ ማስተዋል ነው። አይ እግዚአብሔር ይሰጣል፣ ማስተዋል ይሰጣል። ክፉ ሰው ግን ፍርድ እንዳለ አያስተውሉም። በቃ የሚያደርጉት ነገር ፍርድ እንዳለ አያውቁም። ለመሰለ ስለማያስተውሉ ነው። አይ ቢያስተውሉ ይፈራሉ። የሚያደርጉት ነገሮች ቢያስተውሉ፣ የሚያደርጉት ክፋት፣ የሚያደርጉት ተንኮል፣ የሚያደርጉት በዘር መባላት፣ አገር መበጥበጥ፣ እነዚህ ሁሉ ስለሚያስተውሉ ነው። ማስተዋላቸው ስለተወሰደ ነው። እግዚአብሔር አየ ማስተዋል የምታገኘው ወደ እግዚአብሔርን ስትሻ ወደ እግዚአብሔር ስትመጣ የሚሰጥ ማስተዋል ነው። ዳዊት ለምሳሌ እግዚአብሔር ቃል ሲነግረን ሲወጣ ሲገባ ያስተውል ነበር ይላል። እግዚአብሔር ቃል በጣም እግዚአብሔርን ስለሚሻ ማለት ነው። ሁሌ ያስተውላል። ሳውል እንኳን ታውቃላችሁ፣ ተንኮል ሲያስብበት፣ እሱ ግን ሲወጣ ሲገባ ያስተውላል። በማስተዋል ነበር የሚያደርገው። እንደውም አሳያችኋለሁ እንዴት አድርጎ እንደሚጸልይ እግዚአብሔር እንዲሰጠው ይህን ማስተዋል እንዲሰጠው። አዲ መዝሙር መሳሰጠ ላሳያችሁ መዝሙር ላይ ኦኬ፣ ይቅርታ መዝሙር 19 ላሳያችሁ። መዝሙር 73 ላይ እንደዚህ አለ፣ እንደዚህ አለ። ኦኬ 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 ኦኬ፣ ምን አነብላችኋለሁ። የደጆች ስፍራ አበጃጁኝ፣ እንዳስተውል አድርገኝ ይላል። ምን አልገ? እንዳስተውል አድርገኝ ይላል እግዚአብሔር ይጠይቃል። አያችሁ፣ ይሄኛው ማስተዋል የምታገኘው ዝም ብለህ ቁጭ ብለህ አይደለም፣ እግዚአብሔር ነው የሚሰጥ። ወደ እሱ በቃ እሱን ስትሻ ፈልጉ ታገኛላችሁ። ብዙ ነገር ነው የምንፈልገው። አሳያችኋለሁ ዛሬ ሰለሞን ነው ታሳያችኋለሁ።
እግዚአብሔር ቢጠይቅ ሰለሞን የጠይቀው ጥያቄ ማለት ነው። አየ ምን አለ እዚህ ላይ እንዳስተውል አድርገኛል። ሌላ እዛ ላይ እዛው ትእዛዝንም እማራለሁ እንዳስተውል አድርገኝ። ትእዛዝ እዛው ላይ ቁጥር ላይ መዝሙር 19 ቁጥር 169 ላይ ላምብላችሁ እንደዚህ አለ። አቤቱ ጸሎቴ በፊትህ ትቅረብ ትቅረብ፣ እንደ ቃል አስተዋይ አድርገኛል። እንደ ቃል ምን አድርገኝ? አስተዋይ አድርገኛል። ጸሎቴ በፊት እንደ ቃል አስተዋይ። ከልቤ ልንገራችሁ መጸለይ ያለባችሁ እግዚአብሔር ማስተዋል ይሰጣችሁ። በቃ ታስተውላላችሁ። ሴጣን ራሱ ብራችሁን አይሰርቅም፣ ጊዜያችሁን አይሰርቅም። በቃ ጊዜያችሁን የተዋጀ ይሆናል። በምታደርጉት ነገሮች ሁሉ ዌስት የለም። ግን የማታስተውሉ ከሆነ ነገራችሁ ሁሉ ዌስት ነው። በቃ ዌስት ምናምን ታይማችሁ ዌስት ነው፣ ጊዜያችሁ ዌስት ነው። ማስተዋል የለማ፣ ማስተዋሉ ተወስዶብሃል። እንዳትረሳ፣ ሴጣን አብሶ እዚህ የክብር ወንጌል እንዳያበራ ሰዎችን አእምሮ የሚያስተውል እሱ ነው። እንዳያስተውሉ ማለት ነው። ቅድም አልኩ እኮ ክፉ ፍርድ እንዳለ አያውቁም፣ አያስተውሉም። የሚያደርጉት ነገር ፍርድ እንዳለ አያውቁም። ስለም ቢያስተውሉ አያደርጉም፣ የሚያደርጉትን ክፋት ያቆማሉ። ዳዊት ምን አለ? ይጸልያል። ሌላ ቦታ ለምላችሁ እዛ ቁጥር ላይ መዝሙር 149:142 ላይ እንደዚያ አለ፣ እንዳስተውል አድርገኝ እሰይ ምን አደርገ በህይወት እኖራለሁ። እንዳስተውል አድርገኝ በህይወት እኖራለሁ። እንዳስተውል አድርገኝ እግዚአብሔር በህይወት እኖራለሁ ነው። አይ ትእዛዝን ራሱ እንድጠብቅ እንዳስተውል አድርገኝ ያልኩ አያችሁ። አንድ አሳይሃለሁ። አብሶ እንትን ለማቴዎስ 13 ላይ ቃሉን በሰሙት በማያስተውል ላይ ክፉ መጥቶ እንደ ቃሉ እንደወሰደ ቸርች እንኳን ስትሄዱ እግዚአብሔር እንዳስተውል ቃልን እርዳ ይመሉት። ካላስተዋላችሁ ያመልጣችኋል፣ ጠላት ይወስድብሃል። ማስተውል አለብን። እና ሌላ ቦታ ላሳያችሁ እንትን ላይ ኦኬ፣ ይህ ቃል አስተዋይ ያደርጋችኋል። እዛው ላይ መዝሙር ታስፈጠ ላይ 130 ላይ እንዳለ የቃል ፍቺ ያበራል፣ ህፃናትን አስተዋይ ያደርጋል። የቃል ፍቺ መዝሙር 119 ቁጥር 130 ላይ የቃል ፍቺ ያበራል፣ ህፃናትን አስተዋይ ያደርጋል። አስተዋይ ያደርጋችኋል። የቃል እግዚአብሔር ቃል አስተዋይ ሚስት፣ አስተዋይ አስተዋይ ሲገባ ሲወጣ የሚያስተውል ምናምን ሲያገለግል የሚያስተውል የሚያደርጋቸው ነገሮች እያስተዋለ ምናምን ሲናገር ራሱ እያስተዋለ ምናምን እሰይ። ለዚህ ነው እኮ ለመስማት የፈጠንክ ለመናገር ይዘገይላል። ታስተውል አለክ ነው ማስተዋይ ትሆናለ። ስትገባ ስትወጣ፣ ሾፕ ስታረጊ፣ ምስ ስታረግ ታስተውላለ። አሜን። አስተዋይ ሚስት ከየት ናት አለ። መጸለይ ያለ አሳያለሁ፣ አሳያለሁ ከእግዚአብሔር ቃል ደቀ። ኦኬ ሰለሞን ራሱ ዳዊት አልኳችሁ እንዲህ ሲወጣ ሲገባ ቅድም ያገኛቸዋለ እዛ አንድ ሳሜን ላይ ይናገራል። ሲወጣ ሲገባ ያስተውል ነበር። ታውቃላችሁ ሳውል ራሱ ተንኮል ሲሰራበት እሱ ያስተውላል። ሊገለው ሲፈልግ ዳዊት ሊገለው ስልጣን ይሰጠዋል። በቃ ብዙ ነገሮች ያደርግ ነበር፣ ግን እሱ ያስተውል ነበር። አያችሁ ማስተዋል ረቶታል። ሰለሞን የተባለ ሰው ልጁስ ራሱ እንዲህ ስሙ የገነነ ከአንተ በኋላ የሚነሳ ምንም ነገስታት እንዳይኖር በጣም አሳያቸዋል። በጣም የሚያስገርም ሰለሞን ራሱ ይህን ማስተዋል ያገኘው በጣም የሚያስገርም ነው። ዝም ብሎ አይደለም፣ ዝም ብሎ አይደለም። ዝም አድርጎ እኮ ይህን ማስተዋል የምታገኙት ዝም ብላቸው አልተገኙ፣ ዝም ብሎ የሚመጣ ነገር አይደለም። እግዚአብሔር ጋር ስቶ አሁንም ሰለሞን የተባለ አንድያ ነገስት ላይ ላምብላችሁ። አንድያ ነገስት ምዕራፍ እንትን ላይ አቲንግ 3 ላይ ከ14 ላይ ሰለሞንም ይላል በዛ መሰዊያ ላይ 1000 የተቃጠለ መስዋዕትን አቀረበላት። ምን አቀረበ? 1000 መስዋዕት። ቀላል ነው እንደ 1000 መስዋዕት። ከዛ በኋላ ሰልዬ ተኛ። ደስ ይላል። መተኛት የሚያሳየው ማረፍ ነው። ዛሬ ስለ ረፍት እንማራለን ብዬ ነበር። ሲተኛ እግዚአብሔር መጣ። እግዚአብሔር አንድ ነገር ዛሬ ቀና ትላላችሁ፣ ቀና በሉ። ዛሬ ባልቶክ ውስጥ ሬዲዮ ልሱ ቀና በሉ። ዛሬ ነው እግዚአብሔር መጥቶ የሚጠይቃችሁ ምን እንደምትጠይቁ እግዚአብሔር የሚጠይቃችሁ ነገር ምንድን ነው ስታይ የምትሉት ዛሬ ስንት እንዳትረሱ። በጣም እኮ የሚያስገርም ነው። ዛሬ አሁን አንዳንዴ ዝም ብለው ይህን ስጠን ይህንን አድርግ የምንለው ስላልገባን ነው። ጌታ ግን እንደዛ ጠይቁ አላለን። ጠይቁ ያለን አስቀድማችሁ ጽድቁን ፈልጉ ነው ያለ። ከዛ ሁሉ ይጨምርላል ነው ያለ። ይህንን ጽድቅ ካገኘ ሁሉ ይጨምርላል። ጽድቅ ልክ እንደ ማግኔት ነዋ። ያለቀውን ነገር አትራክት ያደርግልሃል። ጽድቅ አትራክት ያደርጋል። ፈውስ ካስፈለገ አትራክት ያደርጋል። ገንዘብ ካስፈለገ አትራክት ያደርጋል። ኤቭሪቲንግ የሚያመጣልህ ይሄ ጽድቅ ነው። ግን እኔና እናንተ አሁን እዚህ ሰለሞን ላሳየ አሁን ከዛ በኋላ ሰለሞን የሚቃጠል መስዋዕት ከዛ በኋላ አንድ ቦታ ላሳየ ህልም አየ። እግዚአብሔርም ለሰለሞን በሌሊት በገባውን እግዚአብሔር ተገለጠለት። ራስ ከአባባ ዲባላ ቦራ ተኝቶ እያለ መጣ እግዚአብሔር። አንዳንዴ ተኝተን እያለ ይመቸዋላ ርፍ ማለት ነው። አልኩ እኮ በአዲስ ኪዳን የአዲስ ኪዳን ፕሮሚስ ማረፍ ነው። ወደ ረፍቱ ለመግባት ትጉ አላችሁ እንጂ ለማግባት አይደለም።
ለመባረክ አልወረድ ተባርካል እንጂ አብሶ ዛን ኢብራሂም ምዕራፍ 4 12 11 ካነበብኩ እኮ እንደ አለመታዝ ምሳሌ ማንም እንዳያወርቅ ይጠቀቅ ነው የሚለው። ወደዚህ ረፍት ለመግባት ትጉ ነው ያለው። ሰንያውን ተኝቶ እግዚአብሔር መጣ። አሜን በል። እግዚአብሔር መጣ ተኝቶ ተኝቶ መጣ እግዚአብሔር። አልኳችሁ እኮ እግዚአብሔር የምትመችው ተኝታችሁ ነው። ሰይጣንም ራሱ ስተኙ ነው። አንዳንዴ ስተኙ ምን በልበልም እየመጣ ምናምን በቃ እዛ ሲያገላብጥ ምናምን የሚሆነው ምናምን የፈለገው ነገር የሚሰራው ሰይጣን ትመቹታለች። ለእግዚአብሔር የምትመች ስተኙ ነው። መተኛት የሚያሳየው ማረፍ ማለት ነው። ረፍ ማለት እረፉ፣ እኔም ማምላክ እንደው ከወቀዋል። አያችሁ እኛ ሲያመና ባለፋቻ ወደ ረፍት እንገባለናል። አሁን ሰለሞን መስዋዕት አቀረበ አንድ ሺ ከዛ ተኛ። ከዛ እግዚአብሔር መጣ። ላንብብላችሁ እንደዚያ ነው። ከእግዚአብሔር በልም ተገለጠለት። እግዚአብሔርም ምን እንድሰጥ ለምነኝ። ውይ ምን እንድሰጥ ለምነኝ። ዛሬ ምን ሆን የምትለምኑት? እግዚአብሔር ቢላችሁ አመቶ ዳግም አለች አለች። ዳግም ፓርቶኩስ ዳግም አለች። ቆይስ ምን እንድሰጥ ለምነ ምንድን ነው የምትጠይቁት? እግዚአብሔርን እግዚአብሔር ባል ስጠኝ፣ ሚስት ስጠኝ፣ መኪና ስጠኝ፣ ቤት ስጠኝ። እንደዛ ነው የምትለምኑት እግዚአብሔርን። አሁን ሰለሞን መጣና እግዚአብሔር ምን እንድሰጥ ለምነኛ ነው። በጣም ደስ ያላችሁ እግዚአብሔርን ያስደሰተ ጸሎት አያችሁ። እግዚአብሔርን የሚያስደስት ጸሎት ነው የጸለየው። አንድ ነገር ለመነው፣ ሰለሞን ለመነው እንደዚህ አለ። አንተ በመረጥከው ሕዝብ ብዛቱም ይቆጠር ሊቆጠር የማያመች እንደገና በማይቻል ታላቅ ሕዝብ መካከል አለው። በዚህ ሕዝብ እፈርድ ዘንድ መልካሙንና ክፉን የማቅበትን አስተዋይ ልብ ስጠኛል። መልካሙንና ክፉን ለይ ዘንዳል። በዚህ ህዝብ ላይ እኮ ዛሬ ነገስታቶች ራሱ ያጡት ይህን ነው። ነገስታቶች ስፔሻሊ አፍሪካ ከልብ ነገር ያጡት ይህን ነው። ወደ እግዚአብሔር ቀርበው ቢጠይቁት እግዚአብሔርን እግዚአብሔር ይመስገን ምድራችን ላይ እግዚአብሔር ቢፈራላችሁ መቶላቸዋል። ወደርክም ጠላህም መቶልሃል። እግዚአብሔርን የሚያቅሰው መቶልሃል። እግዚአብሔርን የሚያቅሰው መቶልሃል። ከሚገባ ባይገባ ይገባል አንድ ቀን። አየህ እግዚአብሔር የሚፈራ መንግስት ነው የሚያስፈል እግዚአብሔር የሚጠይቅ ምናምን። ቅድም ነገርኩ እኮ ዳዊት ንጉስ ነው፣ ስልጣን አለው፣ ጦር አለው። ግን እግዚአብሔርን ይፈልጋል። ሲወጣ ሲገባ እግዚአብሔር ይጠይቃል። ለሚያደርጋቸው ነገሮች እግዚአብሔር አንድ ቀን ብቻ ነው ሳይጠይቅ እንጂ ሰው ሚስት እሷም ደግሞ ሲራቁታል ምናምን እዛ ሰውየው ጦር ሜዳ ቀርቶ ማለት ነው ራቁታ ምን መስላችኋል? ሻወር ምናምን ስትወስድ ምናምን። ግን ማስተዋል አሁን አያችሁ ዳዊት ቅድም እንዳልኩ እኮ ዳዊት ንጉስ ነው ብያል። የፈለኩ ነገስታቶች ያጡት ይንን ቤት እዚህም ሀገር በዓለም ሀገር ቁም ነግረህ መጸል ያለባቸው እግዚአብሔር ማስተዋል እንዲሰጣቸው። አሁን ሰለሞን ምን አለ? ክፉንና በጎን ለይ ዘንድ አላቅማል። ይህንን ህዝብ መራ ዘንድ ፍርድ ልፈር፣ ትክክለኛ ፍርድ አልኩ እኮ። ዳኞች ራሳቸው መጸል ያለባቸው ይንን ነው። በኢትዮጵያ ያሉ ዳኞች ራሳቸው መጸል ያለባቸው እውነተኛ ፍርድ እንዲሰጡ። በቃ የፍርድ አለዛ ይዛባል፣ ህዝብ ያለቅሳል። አልኩ እኮ የእግዚአብሔር ቃል እኮ ኃጢአተኛ በበዛ ጊዜ ህዝብ ያለቅሳል። አልኩ እኮ በዳኛው ውስጥ ኃጢአተኛ ከሆነ ህዝብ ያለቅሳል። ለዚህ ነው ጻድቃን በበዙ ጊዜ ህዝብ ደስ ይለዋል የሚለው። መጸለይ ያለባቸው ጻድቅ ሬ አልኩ እኮ። ዋይት ሀውስ ይቀየራል አልኩ እኮ፣ ይቀየራል። ይህንን ማምኖ ነ መቀየር አለበት። ለም ጻድቃን በበዙ ጊዜ ህዝብ ደስ ይለዋል። አየ ጻድቃን በበዙ ጊዜ ማለት ነው። አየ አሁን እዚህ ላይ ምን አለ ሰለሞን? እግዚአብሔር ምን እንድሰጥ ለምነኛ ነው። ደስ አይልም እንዲህ ያለ ነገር? አሁን ምን እስኪ ምን ትለምታላችሁ? እግዚአብሔር ባልተው ሬዲዮ ውስጥ የሚሄድበት ቦታ ማሽ ዝማ ይሆናል። ምንድን ነው የምጠይቁት? እግዚአብሔር ምን ላድርግንሽ ብልሽ፣ ባል ስጠኝ፣ ባል ሚስት ምናምን። አረ ተው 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 ተው። እሱ ሁሉ ጊዜያዊ ነው፣ ጊዜያዊ ነው። አየ ጊዜያዊ እሱ ሁሉ ጊዜያዊ ነው። ግን ሰለሞን ምን ጠየቀ? ማስተውል ልብ ስጠኝ አለ። በእግዚአብሔር ደስ አለ። ቃሉ ላምብላችሁ እንደዚህ አለ፣ እንደዚህ አለ። እግዚአብሔር በዚህ መርጥ ዘንድ አለ። አሁን በእግዚአብሔር ዘንድ ኦኬ፣ ለባሪያ አስተዋይ ልብ ስጠው አለ። ቁጥር 15 ላይ እዛ እግዚአብሔርም ደስ አሰኘው። እግዚአብሔርም አለው ፍርድን ትለይና ታስተውል ዘንድ ይህንን ጠየቀኛል። ግን መጀመሪያ ምን አለው? ጠላቶችን አልጠየከኝም፣ የጠላትን ነፍስ አልጠየከኝም፣ ክብር አልጠየከኝም፣ ብልጥግና አልጠየከኝም አለው እግዚአብሔር። አያችሁ፣ ግን እግዚአብሔር ያልጠየቀውን ሁሉ ሰጠው።
አያችሁ አሁን እግዚአብሔር ምን ሰጠው? ማንም ሊነሳ እንዳይችል ብዬ ጥበብና ማስተዋል ሰጠው አለው እግዚአብሔር። ከዛ እንደውም ያለመከውን ክብርና ባለጠግነት ሰጣለሁ አለው። ምንድነው የለመነው ሰለሞን? ጥበብ ማስተዋል ስጠኛ ነው። ምን አለበት ብትጸልዩ እግዚአብሔር ማስተዋል እንዲሰጣችሁ። ይሄ ማስተዋል ምን ይመስላል ታዲያ? ሰለሞን የነበረው ሀብት ምን ይመስላል? በሱ ዘመን ብር አይቆጠርም ነበር ያለ እግዚአብሔር ቃል። ብር አይቆጠርም ነበር። አያችሁ እግዚአብሔር አላችሁ፣ ይሄ ማስተዋል ስታገኝ በቃ ነገሮች ሁሉ ይለቀቃሉ፣ ያመጣላል ማለት ነው። እንዳትረሳ፣ ይሄ ማስተዋል እግዚአብሔር የሚሰጥ ነው። ትልቅ መሳሪያ ነው። በሁሉ ኤሪያ ያስፈልግሃል። ሁሉ በቃ ዛሬ ስንት ከልቤ ልንገር፣ ስንት በቃ ሰይጣን የሚበዘብዘው ሾፕ በማድረግ ዝም ብላችሁ በቃ አለው እንትናችሁን ብራችሁን በቃ ሾፕ ምናምን። ማስተዋል ያስፈልግሃል እንጂ በዛ በሀብት ላይ ራሱ ማስተዋል ያስፈልግሃል። አይ ማስተዋል ካልሆነ ትበዘበዛላችሁ፣ ትበዘበዛለህ፣ ሰይጣን ይበዘብዝሃል። ትልቁ አልኩ ሰይጣን አሁን እያደረገ ያለው ሰው እንዳያስተውል ነው። አሳያለሁ። ራሱ የጌታ መምጣት ሰዎች አር ሲበሉ ሲጠጡ እንዳላስተዋሉ ይላል ጌታ። በድንገት አልኩ ኮቪድ ይመጣል ብላችሁ አስባችሁ ታውቃላችሁ? ቅድም አሳያለሁ። ጥንቃቄ ጠብቅ፣ ማስተዋል ይጋረደ። ስንቱ ነው ያለቀው? ስንቱ ሰው ነው ያለቀው ማስተዋል ከማጣት ማለት ነው። ስንት ሚሊዮን በዓለም ላይ አንዳንዱማ ደረቱን ሲነፋ ምናምን ምንድን ማስካ ማክስ ማስካ አርግ ምናምን ሲባል ምንድን ነው ምናምን ጠቅቅ ምናምን ምናምን። ስንት አሜሪካ ራሱ ተቃውሞ ሲያደርጉ ምናምን እናደርግ ምናምን እያሉ ከዛ ዷ አየ ጥንቃቄ ጋርዳ ይላል። ማስተዋል ቨሪ ኢምፖርታንት። ሰለሞን አልኩ አሁን እግዚአብሔር ሰጥተው በቃ ማንም ያለመከውን ክብርና ባለ ሰጣለሁ አለው እግዚአብሔር። አስተዋይና ጥበብ ልሰጠው እግዚአብሔር። እሰይ ማንም እኮ እንዳይነሳ ከአንተ በኋላ ማንም እንዳይነሳ ብሎ ግን ኢየሱስ መጥቶ በለጠው። ከሰለሞን የሚበልጥ በዚህ ያለ ኢየሱስ መጣ። ከሰለሞን የሚበልጥ በዚህ ያለ ድንቅ መካራ እያለ አምላክ እየተባለ እንቆቅልሽን በሙሉ የሚፈታ የሰማይ የምድር ንጉሥ የእኛ ጌታ ከክብር ክብር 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 እንደዚያ ነው። ብዙ ዘመናትን ባለጠግነትን እንደገና ደግሞ የጠላቶችን ነፍስ አልለመንከኝም። አይገርምም? አልለመንከኝም፣ ግን እግዚአብሔር አስተዋይ ልብ ሰጠው። አይ ባለጠግን ስጠኝ፣ ሀብት ስጠኝ፣ ባል ስጠኝ፣ ሚስት ስጠኝ አላለም። እግዚአብሔር ማስተዋል ስጠኝ፣ እንዳስተውል አድርገኝ፣ ክፉንና መልካሙን ለይ ዘንዳል እውነተኛ ፍርድ እንድፈርድ ከልቤ ልንገር። ምድራችን ላሉ ዳኞች ቢጸልዩ በቃ እንዲያን አንዳንድ የተዛባ ፍርድ ምናምን ስትሰማ ህዝብ እያለቀሰ ያለው ማለት ነው። በቃ ቢጸልዩ እግዚአብሔር ሆይ በራሴ አቁቁ በራሳቸው ማስተዋል የሚደገፉ በራሳቸው እርግዱት በራስ የምትሄደው ከዛ በመንገዱ ለአንደኛ እግዚአብሔርን አታውቅም። ስልካታ አታስተውልማ ታደረጋቸው ነገር አታስተው ማስተዋል የለህም። ከዛ ምን አለው እግዚአብሔር? ማንም የሚመስል ከአንተ በኋላ እንደሌለ ከአንተ በኋላ እንደገና አድጎሰን ምን አለው? ጥበብና ማስተዋል እሰጣለሁ አለው። እግዚአብሔርም ከነገስታት የሚመስል ማንም እንዳይኖር ያለመንከውንም ብልጥግናና ክብር እሰጣለሁ አለ። ውይ አቤት ራስ ካባባዲ ጋሰዲ አረ ኢየሱስ ጌታ ነው። ያለመንሽውን ክብርና ባለጠግነት ይሰጣል። እግዚአብሔር ደስ አለው ይላል። ደስ አለው እግዚአብሔር። ነገስታት እኮ ነው የጸልያለ ምን አለ ቢጸልዩ በዚህም በአሜሪካ ያሉ ነገስታት ቢጸልዩ እግዚአብሔር እንዲህ አይነት አልኩ ራሽያ መንግስት ቢጠር ጥበብ ቢጠይቅ ከእግዚአብሔር በቃ በራሱ ማስተዋል የተደገፈ ነው። ጦርነት እየገደ እያለቀ በቃ እያደረጉ እንቅፋት እያደረጉ እያለ ዋጋ እንደሚከፍሉ አያውቁም እኮ በኋላ እየዘሩት ያሉትን ያጭዳሉ። ስለማያስተውሉ ነው። የማታስተውል ከሆነ ዋጋ እንድትከፍል ያደርግሃል። ዋጋ ትከፍላለህ። በቃ ዋጋ ትከፍላለህ። ዋጋ ትከፍላለህ። መስገር አላየችው በርዛ ሄቲ ውስጥ ራሱ እየሆነ ያለው የቄራ ልጆች እንዳለ መንግስቱን አበረው ጋንግስቶች ሄቲ ውስጥ የቄራ ልጆች ትዝ አሰኙኝ እኮ የቄራ ልጆች እንዳለ መንግስቱን አበረው ቁጥጥር አድርገው ምናምን ጋንግስቶች ምናምን ትዝ አሉኝ። ኢያሱ በተባለ ሰው
موسى يجوب بجعل الطببنا ما استول له من رسل 30 نغستات طببنا ما استول تلقكبت بلاو له امين ذلك بيسوس سم يلقكباچو طببنا ما استول انداترسا طببن اتهنا بلا بتراته منو ما استول اندم وداجنش بلا تراتنا وداجاچوتون ما استول راس كبابا دي غاساي بيسوس كريستوس سم ما استول غال ما استول يسوك بقى ሳውን ኢያሱ ላይ ምን ተጠበብና ማስተዋት ምን መስራል ኢያሱ 30 ነገስታት ቀደም ይናገር ነበር ኢያሱ አየ ያኔ በብሉኪዳን ላይ ሰዎች ሰይጣንን ያቆም መጥቶ እንዳለ ድፋም ልብሳል ብሶ ምን መስራል ይከሰው ነበር አልቻል በእግዚአብሔር ነው ተዋጋለት ምክንያቱም በብሉኪዳን እኮ ሰይጣንን ያቆም አያውን ኢየሱስ መጥቶ ነው ይገለጣል ሰይጣንን በብሉኪዳን ከእግዚአብሔር ሁሉ ነገር ከአሁን ማልኩ በከግ በታች ያሉ ሰዎች ሁሉ ከእግዚአብሔር መጣበት እግዚአብሔር ቀሰፈው እግዚአብሔር ወሰደው ላል ከግበታች ያለው እግዚአብሔር እግዚአብሔር መስላቸው ክፉ ነገር ሲመጣ እግዚአብሔር ነው እግዚአብሔር አይደለም እግዚአብሔር የለም ዛጋ የክፋት ሁሉ ምንጭ ማነው ሰይጣናል ሰይጣናይ አላማውን ካይ ዲሰርክ ላድ ላጠፋ ይመጣናል እኔ ህይወት ሊበዛላችሁ ሊትረፈረፍላችሁ መጣው እንጂ ሊገላችሁ መጣው አላለም ኢየሱስ ኢየሱስ ሊገላችሁ ነው የመጣው ኢየሱስ ደሃ ሊያረግ ነው የመጣው ኢየሱስ እንድትባላ በዘር እንድትባላ ነው የመጣው ኢየሱስ እንድትቦጫጨቅ አገር ውስጥ ኢየሱስ የመጣው ለዛ ነው እንዴ አደለም ስላላስተዋልክ ነው ስላላስተዋላችሁ ነው እንደዚህ አይነት ችግር ያለው ምድራችን ላይ ማስተዋልኩ እኮ ኢየሱስ ታልኩ የኢትዮጵያ ችግር ኢየሱስ ነው ይያለው የኤርትራ ችግር የአፍሪካም ችግር ኢየሱስ ነው ችግራቸው ኢየሱስ ብቻ ሌላ ዘር አይደለም ችግራቸው ኢየሱስ ነው እሱን ሲያቆጥ ከዛ ነጻውታለሁ ከዘር ካጠገብ ያለው ወንድም ሞዴል ትጀምራለህ ብራን ይበራልና እኔ እኮ የህይወት ብራን ነኝ ያለም ብራን የሚከተልኝ ሁሉ የህይወት ብራን በጨለማ መላልስ ማለት ኢየሱስ ስትመጣ ብርሃን ያበራልህ በልባችን ላይ ብርሃን አበራኩ እንጂ ሁላችንም ጨለማው ስለነበረ ሁላችንም ጨለማው ስለነበረ ሁላችንም ወደዚህ ብርሃን አመጣን ኢየሱስ አሜን ታንክ ዩ መንፈስ ቅዱስ እናመሰግን ኢያሱ ምን ይመስላል አየ እሱ ራሱ እግዚአብሔር ሰጠው ዘዳግም 32 ላይ 22 ላይ አንድ ነገር አላቸው እነሆ ህዝብ ባላላ አስቀናቸዋለሁ በማያስተውሉ ህዝብ አስቆጣቸዋለሁ አለ እግዚአብሔር ሊቀጣቸው እስራኤሎችን ማለት ነው በማስተውልት በማስተውልት አስቀጣቸዋለሁ አለ በማስተውልት ማለት ይጠቀማል አለ ማስተውልት ከልብ ነገር በቃ ጉድፍ አለ በቃ ማታስተውል ከሆነ አታስተውል በቃ ትረሳለህ ሰው እንኳን መልካም አድርጎልህ ትረሳለህ ዳዊት አይቀድም ነገር አለ ያስተውል ነበር ኢቭን ዙፋኑ ላይ እንኳን ሲቀመጥ ትዝ አለው ማን ነው ከሳውል ቤት አለ ማን አለ አለ ምን መስላል ያን ኒፍኖን የተባለ አንካሳ መንፈስ የተባለ ሰው ዳዊት ያስተውል አንዳንዱ አርገለት ያስተውልም መልካም አርገለት ያስተውልም በቃ ማስተዋል ነው የሚወሰድብህ ትረሳለህ ተደርጎልህ ትረሳለህ ግን እግዚአብሔር አይረሳም ደስ የሚል ቅዱሳን ስላገለግል ይረሳሰን እግዚአብሔር አመፀኛ አይደለም ሰው ግን ሁሌ ይረሳል የምትረሳው ለምንድን ነው ማስተዋል ተወስዶብህ ነው ግን የምታስተውል የምትጸልይ በቃ የምትፈልግ ከሆነ እግዚአብሔር ሁሌ ታስተውላለህ ወልበኩል ለመሻት እግዚአብሔር ከሆነ ራብሽ እግዚአብሔር ከሆነ ጽድቅን የሚራቡ ይጠግባሉ አይደል የሚለው መራ ራብ ከሆነ ራብሽ እሱ ከሆነ ማስተዋል ይሰጥሻል እግዚአብሔር በቃ በማስተዋል ትሞላለህ ሁልጊዜ አልኩ ብዙ ሰው ማስተዋል ስንት ነገር ታረግላቸዋል ያስተውል አያስተውልማ አለማስተዋል ከሆነ በራሳቸው አንዳንዱ ጴንጤ ከልቤ ነገር ጴንጤውስ በራሱ ማስተዋል ስንት የሚመራል ስንት በራሱ የሚመራል ሰልፊሽ በቃ ዝም ብሎ ዌስት የሚያደርግ ጊዜውን ዌስት የሚያደርግ لما سلام استوال كتوصل بندزا متارم تايم راسو مقزم بولا يرفع بيسوس مزارع هونم امين امين يكزابر قال راسو سلام مستو ناقر واندو تسالي اندو تسالي مفرق وينو استوال مستو اكزابر اني ستا ستتسالي اكزابر متاستوال مستو ستاين تزالي مياتي تالاك سيتي تباري سي زولتي انا قسم رافارات لك لجوا موتو دنانو علي سي بتاب استوال يكونا تزالي شم ارسان اوك اتشونا يكزابر سولونا ከዛ ምን መስላል ለባለ ምን መስላል እንደገና ባላ ባለቀ ጌታ ኤልሳ መጥቷል አይደል ባለቀ ቤት ልጅ አገኘች ባላቁ ሸምግሏል መጨረሻ ልጇ እንኳን ሲሞት ህያዋሉ ነው ትልቅ አሙራ ይተባረከ ትዛላችሁ አበጌ ደማ አበጌ ሊተባለጽ ዳዊት ራሱ እንዴት አድርጎ አበጌ ልኮ ተባለሷል ዳዊት እንዴት እንዳገኛት እንዴት እንዳገኛት ማለት ነው አሜን አስተዋይ ሴት አበጌ ምታስተውል በኢየሱስ ስም በማስተዋል ተሞሉ ማስተዋል አስተዋ የእግዚአብሔር ምን ተላላም ምላችሁ እንትን ላይ ምሳሌ ምዕራፍ 19 ቁጥር 14 ላይ እንደዚህ አለ ቤትና ባለጠግነት ከአባቶች ዘንድ
ይወረሳል አለ። ጉድ ነው። ቤትና ባለጠግነት ከየት ነው የሚወርሰው? ከአባት። ይሄ ሁሉ ምን ያደርግልሃል? ምን ያደርግልሃል? ዛሬ ቤት ሀብት ምናምን ብለህ ቀጥሎ ምን አለ ግን? ቀጥሎ ምን አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። አሜን አሜን ትላለች። አስተዋይ ሚስት ከየት ናት? ከእግዚአብሔር ዘንድ ናት። አረ ጸልይ፣ ግድ የለም ወንዱ ጸልይ፣ አስተዋይ ሚስት እንድትሰጠ የምታስተውል በቃ ማታበክን ምናምን በቃ ማታበቅ ዝም ብላ ሾፒንግ ማትውል ምናምን በቃ ዝም ብላ በቃ እያየች ብላ ከሌ ለበሰ ልግዛ ምናምን ከሌ አድርጓል ላድርግ ምናምን እንደዚህ ማተር የምታስተውል በቃ ምናምን አስተዋይ ሚስት በኢየሱስ ባል ወንዱ ባረኩት። ቅድም ይባረክ ነበር ወንድማችን እዛ ሲጸልይ ማልባልቶክስ እኔም ለእኔም ቃል ሲያመጣ ነበር። እና ኢየሱስ ጌታ ዘመን ፋሪስ ይሆናል አለኝ። አሜን ብያለሁ። ኢየሱስ ጌታ ነው። አሜን። ፓስተር የሚያቆመን ነገር የለም። እኛ ነው። ኢየሱስ ጌታ ነው። አሜን። ታውቃላችሁ፣ ሀሳቡን ካላወቃችሁ ግን ሴጣን ሀሳቡን ካወግን አልኩ እኮ ኢያሱን እኮ በህይወት ዘመን የሚቋቋም የለም አለ። ለምን? እግዚአብሔር ማስተዋል ተለቆበታል። አሁን አስተዋይ ሚስት ከየት ናት አለ። ከየት ናት? ከየት ናት? ከእግዚአብሔር ዘንድ ናት። በቃ አስተዋል። ሀብት እኮ የሚወረስ ነው። ያሉ እሱ ምን ያደርጋል? ማስተዋል ከሌለ እንዳለ ይጠፋል፣ ጥፍት ይላል። በቃ ይጠፋል፣ ያ ሁሉ ይጠፋል፣ ይጠፋል። አሜን። ምሳሌ ምዕራፍ 3 ላይ ቁጥር 10 ላይ እንደዚህ ላምብላችሁ፣ እንደዚህ አለ። ኦኬ ኦኬ። ኖ ኖ ኖ። ምሳሌ 30 ቁጥር 10 ላይ ልባምን ሴት ማን ያገኛታል? ውይ ውይ፣ ልባምን ሴት ማን ያገኛታል? ማናገኝ እቺ ሴት በጣም የምታስገርም ናት። ላምብላችሁ እኔ ኦኬ ኦኬ። የባሏ ልብ በእርሷ ይታመንባታል፣ ዋጋም ከቀይ እንቁ እጅግ ይበልጣል። እሰይ በባሏም ልብ ይተንተናል። ልባ መሴ ማን ያገኛታል? እዛ ቁጥር 31 ላይ መልክ፣ ውበት፣ ደምግባት ሁሉ ከእግዚአብሔር የምትፈራ ሴት ተመዘገደች ናት። ምን ዋጋ አለው? መልክ ኖሮ ማስተዋል ከሌለ፣ መልክ ኖሮ ጥበብ ከሌለ ምን ዋጋ አለው? ምንም ዋጋ የለውም። እሱን የሚያስፈልግሽ ጥበብ ያስፈልግሻል። መልክ ኖሮ ያ ቆንጆ ነው፣ እግዚአብሔር ይመስገን። መጥፎ ነው አለ ግን ጥበብ ከሌለ ምን አለ? ምሳሌ 31 ላምብላችሁ። 31 ላይ ምሳሌ 31 ላይ እንደዚህ አለ፣ ቁጥር 31 እንደዚህ አለ። ኦኬ ኦኬ፣ ላምብላችሁ። ኦኬ ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ግን የተመሰገነች ነው። በቃችን ነው የምታስፈልግህ። እግዚአብሔር የምትፈራ ሴት ነው የሚያስፈልግህ። ማለት በቃ ማስተዋል አላት፣ በማስተዋል የተሞላች አስተዋይ ሴት ከእግዚአብሔር የምታስተውል የምታስተውል የምታስተዳድር ቤቷን ልጆቿን በማስተዋል በምን በቃ እያስተዋለች ምናምን። እሰይ መንፈስ ቅዱስ ተባረክ። እናመሰግናለን። አሜን አሜን። ታንኪዩ። እናመሰግናለን እናመሰግናለን። ምሳሌ ላንብብላችሁ ሁለት እንትን ላይ 2:11 ላይ ኦኬ። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርዳል ይላል። ጥንቃቄ ይጠብቅሃል። ሳልኩ እኮ ስንት ሰው አለቀ እኮ አልኩ። የማታስተውል ከሆነ ከታስተውል ከሆነ በጣም ከባድ ነው። ስንት አልኩ እኮ በኮቪድ ያለቀ ስንት ሰው ነው ያጣ ነው። አሜሪካ ነው እኮ ከአንድ ሚሊዮን በላይ ህዝብን ያለቀ ኮቪድ መጥቶ ማለት ነው። ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። አይ ማስተዋል ከሌለ ከባድ ነው። በጤናሽ ላይ ራሱ ማስተዋል ያስፈልጋል እንጂ ዩኒት ቱ ቢ እህቶች ሂዱ፣ ቼክ አርጉ፣ ሚሞግራም ውሰዱ፣ ቼክ አርጉ አርግ ምናምን እንደዚህ ምን ግትር ምናምን ማለት አለበት። ሚሞግራም ውሰዱ በየአመቱ በየስድስት ወሩ ቼክ ምናምን፣ ዶክተር ምናምን ቼክ ምናምን። ምን ነካ ፓስተር፣ እኛ እኮ የእምነት ሴት ነን፣ የእምነት ሴት ነን። እንደዛ ብሎ ነገር የለም። አይ እንደዛ ብሎ ነገር ሉቃስ ሐኪም ነበረ ቼክ ማድረግ ጤንነታችሁ፣ ዶክተር ይኖራችሁ፣ መጥፎ አይደለም። አያችሁ፣ ይሄ ማስታ አልኩ እኮ ያለቀ ማት ህዝብ አለቀ እንጂ ማት ህዝብ አለቀ። ለምንድን ነው ማስተዋል አተው ነው? ማስተዋል አጣ። አይ ማስተዋል ካጣ አሳያለሁ። አቆ የጀመርኩልህ በሚያስብ የማስተውለው ነገር አሳያለሁ። ማስተው ምን አይነት ሰው እንደነ የሚያስተውል ህዝብ ቅድም ነገር የማያስብ ይገለበጣል አለ። ኦኬ ታንክ ዩ። ኦኬ እንትን ላላም ብላችሁ እዛ ላይ ላሳያችሁ። ኦኬ እንግዲህ ማስተዋል ቅድም ማቴዎስ ላይ ነገር 13 ላይ ጌታ ዘሪ ዘሩን ሊዘራ ወጣ ብሎ ያስተማሩት እዚህ ላቸዋል። በድንጋ ላይ፣ በጭንጫ ላይ፣ በሾህ ላይ፣ በመልካም መሬት ላይ አለ። በድንጋ ላይ የማያስተውሉ ነው ማቴዎስ 13 የማያስተውሉ፣ በመልካም መሬት ላይ የተዘራው ያስተዋል 30 60 መቶ ያፈራ ነው።
አች ወደ እግዚአብሔር ቤት እንኳን ስትሄዱ እግርን ጠብቅ የሚለው ለመስማት መቅረብ ይላል። ከሰነፎች መስዋዕት ይበልጣል። ለምንድን ስታስተውል ታስተውላለህ፣ ቃሉ በቃ ፍሬ ታፈራለህ። አልኩ እኮ ማታስተውል ከሆነ አዲ ይወስድብሃል ቃሉ። አጋጥሟቸዋል። ምን ተማርን ዛሬ ስትሉት፣ ምን ተማርን ዛሬ? ምን ነበር የተማር ነው? ምን ነበር ያስተመ ዛሬ? ምንድን ቸርች የተማር ነው ምናምን? እኔ እንጃ። አምልኮ በጣም ቆንጆ ነበር፣ በጣም ደስ ብሎኛል አምልኮ ምናምን። እንደዛ ብሎ ነገር የለም። ሞኝና ወረቀት የያዘውን አይለቅም ይለለ። ጻፍ፣ ስትሄዱ ማስታወሻ ይዘሽ መሄድ፣ ጻፍ፣ እንደገና ማታ ማየት ምናምን፣ ደጋግመሽ ያን የተማርኩ እንደገና በቃ ማስተዋል ያስፈልጋቸዋል። አይቱ ካላስተዋላችሁ አጅ ላይ እንትን ይወስድባቸዋል። አሜን። ኦኬ፣ ሁለተኛው አላሳያችሁም። ይሄኛው በጣም የሚያስገርም ነው። የማያስተውል ሰው ምን አይነት ሰው ነው? የማያስተውል ሰው እንግዲህ በመጠኑ ነው የሰጣችሁ እናንተ ግሬት ፋይንድ አውት አድርጉ። ዛ የማያስተውል ህዝብ ይገለበጣል አለ እግዚአብሔር ቃል ሲነግር። አይ የማያስተውል ህዝብ ምንድን ነው? የዘመኑን አያውቁም። የማያስተውሉት በራሳቸው ማስተዋል ነው የሚደገፉት። በቃ የማያስተውሉት ሰልፊሽ ነው። ቅድም ነግሬያለሁ፣ ፍርድ እንዳለ አያስተውልም። ክፉ ሰው በቃ ፍርድ እንዳለ አያስተውሉም፣ አያስተውሉም። ፍርድ የሚያደርጉት ነገር ለፍርድ እንደሚያቀርባቸው። ያ ብቻ አይደለም እኮ እግዚአብሔር ቃል ማቴዎስ 12 ላይ ማንም የሚናገረው ከንቱ ቃል በፍርድ ቀን መልስ ይሰጣል ይላል። የምትናገረው ከንቱ ቃል ማለት ነው። እያንዳንዳችን በክርስቶስ ወንበር ፊት እንቀርባለን ይላል። እዛ ሮሜ ምዕራፍ 12 ላይ እያንዳንዱ መልስ ይሰጣል ይላል። አየ የማያስተውሉ ሰዎች ፍርድ እንዳለ ያስተውሉ። የሚያደርጉት ክፋት፣ ተንኮል፣ እዚህ ላይ የሚዋሹ ፌክ ኒውስ፣ አገር የሚበጠብጡ በጣም አያስተውሉማ። ማስተዋላቸው ተወስዶባቸው ነው። ለምን? አንደኛ እግዚአብሔርን አይሹም፣ እግዚአብሔርን አይፈልጉም። እግዚአብሔርን ቢፈልጉ ይሄ ቃሏ ማስተዋል የሚሰጠ እንደ ቃል አስተዋይ ያደርገኛል፣ እንደ ቃል ህያው ያደርገኝ ይላል። ቃሉ ብቻ ነው አስተዋይ የሚያደርገ የእግዚአብሔር ቃል አስተዋይ ያደርግሃል። በቃ የማያስተውል ሰው ቅድም አንብቤ ያላሉ በፍጹም ልብ በራስ ማስተዋል አትደገፍ። የማያስተውል ሰው ባለው ነገር ይደገፋል፣ ባለው ሀብት ይደገፋል፣ ወይ ባለው መልክ ምቁመና መልክ ይደገፋል። በቃ አያስተውልማ። በመንገድ ሁሉ ብሏል እርሱ። አየ በመንገድ ሁሉ አያውቅም። የሚመጣው ነገር ሁሉ ከራሱ የመጣ ነው የሚመስለው። ምናምን ነከፋት ሶስት ስራ ሰርቼ ነው ምናምን አራት ስራ እኮ ሰርቼ ምናምን ከራሱ የመጣ ነው ይመስል። ቅድም ነገር በጎ ስጦታ ሁሉ ፍጹመት ካላኝ ይላል እግዚአብሔር። አትሳቱ እኮ ይላል ያዕቆብ ላይ ያዕቆብ አትሳቱ ይላል። ሰዎች ይስታሉ ማለት ነው። ፍጹም በረከት ከላይ ነው ይላል። የማያስተውል ሰው ዘመኑን አያውቅም፣ እየሆነ ያለው ነገር አያውቅም። አሳያሉ ማቴዎስ 24 ላይ ሲበሉ ሲጠጡ እንዳላስተውሉ ይላል። በድንገት መጣ ያለ ሰው ልጅ። ቅድም አልኩ እኮ ኮቪድ እመጣለሁ ብሎ አንድ አልነገረህም፣ ግን በድንገት ነው የመጣው። ስንቱ አለቀ፣ ስንቱ አለቀ። ለምን አላስተዋልክማ? አሁንም ልክ እንደዚህ የሰው ልጅ እንደዛ አሳይሃለሁ። እግዚአብሔር ቃል የማያስተውል ሰው ምሳሌ 23 ላይ አንብብልን። የማያስተውል ሰው በቃ ይመካል ባለው በባለጠግነት ይደክማል። ባለጠጋ ለመሆን ምናምን ድካሙስ ምናምን ባለጠጋ ሀብታም ለመሆን ምናምን ሀብታም ለመሆን ምናምን ቀደም ነገር ነው ያለው። ሰለሞን ክብርና ባለጠግነት እግዚአብሔር ነው የሰጠው። አየ የእሱ በረከት ነው እንጂ ባለጠጋ ምሳሌ 12 ላይ የእግዚአብሔር በረከት ባለጠጋ ያደርጋል፣ ሀዘንን አይጨምር። አልኩህ እኮ ተባርኬያለሁ ብለህ እስር ቤት ውስጥ የምትገባ ከሆነ ተባርኬያለሁ ብለህ በካንሰር የምትሞት ከሆነ በጣም የሚያስገርም ነው። ተሳስታል። የእግዚአብሔር በረከት ሀዘን የለውም፣ ሲባርክ እግዚአብሔር ማለት ነው። ትዝ አለም አብርሃም የባረኩ ባርካለዋል። ትዝ አለም ዘፍጥረት 13 ላይ ትዛለች የአብርሃምና የሎጥ ሀብት ምድር ባልበቃቸው። ለምንድን ነው? እግዚአብሔር ነው አልባረከው። በረከት እሱ ካልባረከ በአንተ ሀሳብ ባለጠጋ ሆናለሁ ብለ ስንት አልኮ ሳይበላ የሞተ ስንት ህንፃ ገንብቶ የሞተ ምናም በቃ ያለቀ ህዝብ ምናም ምድራችን ላይ መተው ቁጥረው የሚያስገርም ነው በጣም ስንት በቃ በራስ መት ላሳይ። ምሳሌ 23 ላይ ይሄ ይረዳቸዋል። ያዙ ላይ ፓርቶክ ላይ ምሳሌ 23 ላይ ፌስ ጻፉት። ምሳሌ 23 ቁጥር 4 5 እንደዚህ ይላል። ላምብላችሁ ባለጠጋ ለመሆን አትርከም አለ። አትርከም ባለጠጋ ልትሆን አትርከም። የራስን ማስተዋል ተው። ባለጠጋ ለመሆን አትርከም። ስንት የሚደክም አለ ባለጠጋ ሊሆን የሚደክም ምናምን። ከልቤ ልንገር በቃ መጨረሻ ሳይበላው ይሄዳል። በቃ ሌላ ሰው ይበላው። ለዚህ ነው የአጣተኛ ሀብት ለጻድቁ ይጠበቃል አይደል የሚለው። የአጣተኛ ሀብት ለጻድቁ ይጠበቃል። ይስሩ እኮ አጣተኞች ሲሰሩ ይስሩ። ደስ ይላል። ይድከሙ
ለማን ነው? ለጻድቁ ነው የሚጠበቀው። ባለጠጋ ለመሆን አትድገው። የገዛ ራስን ማስተዋል ተው። በእርሱ ላይ አይንን አታዘውትር ይጠፋል አለ። በእርሱ ላይ አይንን አታዘውትር ይጠፋል አለ። በራስ ማስተዋል ተዋል። ባለጠጋ ለመሆን አትርከብ። ስንት የሚደክም አለ። በቃ ሀብታም ነው ሀብታም ተብሎ ሊጠራ ምናም ያለኝ አይበቃም የሚል አለ። ስንት በቃ አይ በራሱ ላይ አይንህን ይጠፋል አለ። የራስ ማስተዋል ተዋል። ቀድም ነገርኩ፣ በራሱ ማስተዋል የሚደገፍ ሰው ይሄ ነው። በቃ ባለጠጋ ለመሆን ይደከም። ድካም ብቻ ነው። ሶስት ስራ ነው የሚሰራው። ጊዜ የለውም። ጸሎት የእግዚአብሔር ቃል በመጠን ኑሩ ይላል። ትጸልዩ ዘንድ አለ። በመጠን ኑሩ አለ። ትጸልዩ ዘንድ ትዝ አላችሁ? እስራኤሎችን ዘፍጥረታት ዜጋ እስራኤሎች ፈርዖን ጡብ መስጠት አቆመ። ከስጋቸው ድካም ቃሉን መቀበል አልቻሉም ይላል። አይ በመጠን ኑሩ ነን የእግዚአብሔር ቃል ትጸልዩ ዘንድ አለ። አይ ይሄኛው ማስተዋል የሌለው ምን ያደርጋል? በቃ ዝም ብሎ ስራ ብቻ ነው የሚውለው። በቃ የለውም ጊዜ ራሱ ከቤቱ ጋር ጊዜ የለውም። ልጆቹ ጋር ጊዜ የለውም። ከሚስቱ ጋር ጊዜ የለውም። ሂዶን አፍታይም ለምን ማስተዋል የለማ ተወስዶበታል። እሱ የሚያስበው ባለጠጋ ሊሆን ነው። ሀብታም ነው፣ ሀብታም ነው ተብሎ ሊጠራ ምናምን፣ ፓስተር ተስፋዬ ሀብታም ነው ምናምን ምናምን፣ እንደዛ ብሎ ነገር የለም። እኔና ድሃ ነኝ፣ እኔ ሀብታም ነኝ፣ እኔ በክርስቶስ እኔ ሀብታም ነኝ። አምርጅ ድህነት ሊጠራ ነው ፓስተር ተስፋዬ? የለም፣ ክርስቶስ ድሃ ነው፣ እኔ ሀብታም ነኝ። የምን ድህነት ነው? ከድህነት እርግማን ነው። በሽታ እርግማን፣ ኃጢአት ራሱን ክርስቶስ ዋጅቶናል። ከዛ እንደዛ ብሎ ነገር የለም። አሜን። የማያስተውሉስ ዘመኑን አያውቁም። ይህንን ዘመን አያስተውሉ፣ ምን እየሆነ ያሉ ነገር አያስተውሉ። ለምን ማስተዋል የላቸውማ። ማቴዎስ ምዕራፍ 24 ላይ እንደዚህ አለ፣ ሲበሉ አቲም ከ24 ላይ እናንተ አንብቡት፣ ከ37 እስከ 42 ድረስ ሲበሉ፣ ሲጠጡ፣ ሲጋቡ እንዲሁ የጥፋት ውሃ መጥቶ ሁሉን እስከወሰደበት ድረስ እንዳላወቁ የሰው ልጅ መምጣት እንደዚህ ነዋል። ሲበሉ፣ ሲጠጡ፣ ሲጋቡ ምን ሲሉ አላስተዋሉማ። ዘመኑን አላስተዋሉ። የጥፋት ውሃ ልክ እንደዚህ የሰው ልጅ መምጣት ልክ እንደዚህ ነዋል። ከልቤ ልንገራችሁ፣ ዘመኑን ማታስ እየሆነ ያለው ነገር የጌታ መምጣት እንደሆነ ካላወቃችሁ በጣም አላስተዋላችሁ ማለት ነው። አላስተዘጋጅታችሁ ጠብቁ ይናል እግዚአብሔር። ዘመኑን አያስተውሉም። የማያስተውሉ ሰው ቅድም ነገርኩ፣ በመንገዳቸው ሁሉ እሱን ወቃለ አያውቁም። በመንገዳቸው ላይ ሁሉ በእነሱ የመጣ ነው ይመስላቸው፣ በእነሱ ጥረት ምናምን የመጣ ምናምን ይመስላቸዋል። ለእግዚአብሔር ክብር አይሰጡም። ግን የማያስተውሉ ሰው ሁሉ በቃ ትንሿ ነገር ግሎሪ ይሰጣል ለእግዚአብሔር። ከአንቱ አባይ ከአንተ ነው። ካስተዋላችሁ እኮ መተንፈሳችሁ ራሱ ከሱ እኮ ነው። ንጹህ አየር እንዲህ እግዚአብሔር ሰጣችሁ። ኤቭሪቲንግ እግዚአብሔር የሰጠ ማለት ነው። ካስተዋልክ ማለት ነው። ከአልጋ መነሳት ማስተዋል ነው። ሌላ ተኝቶ ያልተነሳ ማታ አለ። መብላት ራሱ አፒታይት፣ ቅድም አልኳቸው ምን በጣም እንወዳታችን አምሮቴ እዚህ ፓስተር ተስፋ ያለ በዩቱብ ላይ አለች ምስክርነቷ። ሰው ወደ ጌታ ያዳለች ለስንት ጊዜ ማሽተት ጠፍቶባት ነበር። ማሽተት አትችልም ነበር። ሶስት ነገር ነው ጌታ የፈወሳት፣ ከአስ ማሽተት፣ ከካንሰር፣ ከጡት ካንሰር ጌታ ፈውሳት ማለት ነው። ማሽተቴ ጠፋለች። በቃ ስንት ጊዜ ጭሱ አለች ሲጫ አሸተኝ ሳይሆን ነው እንጂ አለች። ይሄ ሁሉ እግዚአብሔር ነው የሰጠ ማሽተት ራሱ። እሱ መቼ መሰለ የምታውቁት፣ ያ ሲጠፋብን እውነት እግዚአብሔር እንዳለ ትረዳለ። ቅድም ነገርኩ እኮ አልጋው ሲይዝ አትሄድም ሲል ስልጣን፣ የፈለግ ስልጣን ለምን አይኖርህም? አልጋው ከያዘ ይዝሃል። ከዛ ትረዳለ ኃይሌ እሱ እንደሆነ የእግዚአብሔር እንደሆነ። ግን ዛሬ ሰዎች አያስተውሉም። በቃ አስተዋልኩ እኮ ክፎች ፍርድ እንዳለ አያስተውሉም ይላል። አታውስ ካላስተዋልክ የማያስተውሉት ይገለበጣል አለ። አሁን እዚህ ላይ ሲበሉ ሲጠጡ እንዳላስተውሉ ያ ጥፋት ውሃ መጥቶ በድንገት አለ። በኖ ዘመን እንደዛ አይደለ ነው? ኖ ሲሰብክ ኦልሞስት መቶ ምናምን ሲሰብክ፣ አሁንም እንሰብካለን፣ ወንጌል እንሰብካለን። የፈለገ ጊዜ ፍት ወንጌል ስበኩ ብሎናል ጌታ። ወንጌል እንሰብካለን ለፍጥረት ሁሉ ብላ ለምሶ ቸርች ካልገባት ግን እዛው ድንኳን ውስጥ ቁጭ ብላ ነው እንጂ ለፍጥረት ሁሉ ወንጌል ስበኩ ነው ያለው ጌታ። ጌታ አልኩ እኮ ጥበብ ይሰጣል። መቃፍ በእርግጥ ቸርች ቪዥን ካላት አይዳ ይሰጣል። ቪዥን ካላችሁ አይዳ ይሰጣችኋል እግዚአብሔር።
በምን አይነት ወንጌል እንደምታደርሱ ማለት ነው። ግን ቪዥን ከሌላችሁ ከልብ ልንገር አይዳ አይሰጣችሁ እግዚአብሔር። ለዚህ ነው አብርሃም ቪዥን እንዲኖር ፑሽ ያደረገው። አይዳ ያሰጠው እኮ ለአብርሃም። አየህ አብርሃም አራቱን አቅጣጫ እያሳየ ውጣ እያለው ሲያለቅስ ምናምን ውጣ እያለው እያለው። ምክንያቱም ከእግዚአብሔር ጋር የምትስማሙት ቸርች ራሷ የምትስማማው ቪዥን ሲኖራት ነው። ቪዥን ከሌላችሁ አትስማሙ ከእግዚአብሔር ጋር። ከልቤ ልንገራችሁ አትስማሙ። እውነት ነው የምነግራችሁ ይሄንን አትስማሙ። እዛው ሰንበቴ ቤት ነው የምትሆኑት። በቃ ሰንበቴ ምናምን። ቪዥን ነው የሚያስፈልገን። ራዕይ ያስፈልጋል። ራዕይ የሌለው ዝመረን ነው። የማያስተውልስ በቃ ሁሌ በራሱ ታምኗል፣ ይረሳል። የማያስተውልስ በቃ ሁል ጊዜ እንዴት ነው ሞገስ የለውም፣ ምንም ነገር የለውም ምናምን ሊሰበስብ ይችላል፣ ግን ሞገስ የለውም። እግዚአብሔር የለም ከእሱ ጋር አያስተውልማ። ስላላስተዋለ በቃ የለም፣ በቃ ሁሌ ይመካል። እሱ ያመጣ ነው የሚመስለው፣ ሁሉ ነገር ከሱ ይመስለዋል። ሌላ ደግሞ ይረሳል፣ ይረሳል። ዝም ብሎ ሲባክን በቃ ጊዜው ሲባ እንደ ማርታ ማርታም ገሰጻታል ጌታ ስራ በዝቶባት እኮ ትጨነቀ ትታወቅ ያለሻላት። ማርያም ግን ታስተውላለች። ቁጭ በእግሩ ስር በጌታ እግር ስር ቁጭ ቁጭ በኢየሱስ ጋር እኮ ሰለሞን ተኝቶ እኮ ነው መቶ ምን ልስጥ ሰልዬ ምናምን አውሮፕላን ልስጥ። አንዳንዱ ጌታ ምን ልስጥ ቢለው አውሮፕላን ስጠኝ ምናምን። ምን ያደርግልሃል አውሮፕላን? እሱ ከሌለበት ማስተዋል ከሌለ ምን ያደርግሃል? ባል ቢሰጥም ማስተዋል ያስፈልግሃል። ሚስትም ማስተዋል ያስፈልግሃል። ወሉ ማስተዋል ያስፈልግሃል። ሁሉ አሁን እዚህ ላይ ምናለ? በፍጹም ልብ በራስ ማስተዋል አትደገ፣ በመንገድ ሁሉ እርሱን ወቃለ። በቃ የሚያስተውል ሰው ከልብ ልንገር በሄደበት ሁሉ ያውቀዋል እግዚአብሔር። እግዚአብሔር ካንተ ነው ላል እግዚአብሔር ታንኪዩ። ይህ እኮ አንተ ነህ። ዛሬ በላው ቆንጆ ምግብ በላው። ዛሬ እኮ በቃ ዛሬ ቆንጆ ታንኪዩ አባዬ፣ ቆንጆ እንቅልፍ ተኛው እኮ እግዚአብሔር ቆንጆ ሰላም ወጥቼ ሰላም ገባሁ እኮ አባ እግዚአብሔር ታንኪዩ። ቅድም እኮ ከዛ ከአክሲደንት ነበረ እኮ ለእኔ ሆናት ሴጣን ያሰበው አስመለጥከኝ እግዚአብሔር ታንኪዩ። ያስተውላል፣ በቃ በሚሄድበት መንገዱ ያስተውላል፣ ሲያገለግል ያስተውላል። ብር ላይ ፎከስ ያደረገ ነፍሳት ላይ ፎከስ ያደረገ የሚያስተውል ፓስተር በቃ ራዩ ነፍሳት ነው። ግን የማያስተውል ሰው ብር ላይ ነው ፎከስ የሚያደረገው። አያስተውልማ እንደሚያጠፋው። ብር መውደድ የክፋት ሁሉ ስር ምንጭ እንደሆነ አላውቅ። እንደውም ታውቃለህ፣ ብር የምትወድ ከሆነ ከሃይማኖት ወጥታ ሃይማኖት የለህም። በቃ ራሱ ነው ሃይማኖት የለህም። ብር የሚወድ አገልጋይ ሃይማኖት የለውም። ከልብ ልንገርህ የለው። አያስተውልማ። ብር ላይ ፎከስ ያደረገው ብር ላይ ነው እንጂ ነፍሳት ላይ አይደለም። አኩ የጌታ ነው ያንድ ያለ ብሎኛል። ጌታ ልብ ትርታ ነፍሳት ነው አለኝ። ፓስተር ተስፋዬ ምድሆነ አልኩ። እዚያች እምነት ቃል ወደ ስንት ሰው ሞ 75% የኛ ሲዲ ያላቸው እዚህ በሱቁ በምን በያደን በያገሩ እየላክና ሲዲ ነው። አየ ጌታ የልቡ ትርታ ነፍሳት ነው። ነፍሳት ፎከስ እንድታረጉ የዘገየውም ሰዎች ሁሉ እንዲድኑ እንዳይጠፉ እንደሆነ እናንተ ስናለቅስ ለምናምናም እያ እንደ ከዋክብት ይደምቃሉ አይደል? ብዙዎችን የሚመልሱ ወደ ይደምቃሉ አይደል? ወደ እግዚአብሔር ቃል ነፍሳት የልቡ ትርታ ነፍሳት ላይ ፎከስ። አሁን ምን አለ? በፍጹም ልብ በእግዚአብሔር በራስ ማስተዋል አትደገፍ። ምሳሌ ቅድም አንብቤላችኋለሁ። ምሳሌ ላይ ምሳሌ 7 ላይ ቁጥር 4 ላይ ጥበብን እህቴ ነሽ ብለህ ብትጠራት ይላል፣ ማስተዋልን ደግሞ ወዳጄ ብለህ ጥራት ይላል። ጥበብና ይህን ተውላችኋለሁ። በቃ ጥበብን ምናልባት እህቴ ነሽ ጋር ማሲስተር ነሽ ጥበብ ጥበብ አይነተኛ ነገር አግኝ አይደለም የሚለው እግዚአብሔር ቃል። ጥበብ አይነተኛ ነገር ነው። በእርግጥ ክርስቶስ አሁን ጥበባችን ነው። እመኑት ጌታ ያንተ የኔማዊስ ደም ነው። ጥበቤ ነህ አንተ፣ ጥበቤ ነህ ጌታ። እሱ ጥበባችን፣ ጽድቃችን፣ ቅድስናት፣ ቤዛችን እሱ ነው። ጥበብን በንበላት ዩ አር ማይ ሲስተር፣ ማስተዋልን ደግሞ ዩ አር ማይ ጉድ ፍሬንድ። ምን ልበልታለ በእንግሊዝኛ? ወዳጄ ነሽ በለታለ። ስለዚህ ወገኖቼ ማስተዋል መሰረት ነው። ማስተዋል ህዝብ ይገለበጣል። እግዚአብሔር ማስተዋል ህዝብ ምን አለ መጨረሻ ላይ ቅድም ሳነብላችሁ ጌታ በነገር ሁሉ ማስተዋል ይስጣቸዋል። በነገር ሁሉ ማስተዋል ይስጣቸው ራስ አባባ ዲባስ ይህንም ጸላችሁ በዚህ ባረካቸዋል። እስኪ ልድገመው፣ ጌታ በነገር ሁሉ ማስተዋል ይስጣቸው። ምታስተውል ስራ ስትሰሪ ምታስተውል፣ ስታገለግ ምታስተውል፣ ስትሰጥ ምታስተውል፣ ምታረጋቸው ነገሮች ሁሉ ማስተዋል
ስትወጣ ስትገባ ዳዊት ሲወጣ ሲገባ ያስተውላል ያስተውላል በነገር ሁሉ ማስተዋል በኢየሱስ ስም ይሰጣችሁ ባልቶ ቃሚኖ በነገር ሁሉ ማስተዋል ይስጣችሁ ግርገት አየ ቀደም ነገርኩ እኮ ክፉ ሰዎች ፍርድ እንዳለ ያስተው እግዚአብሔርን የሚሹ ሁሉን ያስተውላሉ አለ እግዚአብሔርን ስትፈልጉ እኔን የሚወደኝ እወደዋለሁ ተክቶ የሚሻ ያገኘኛል እኮ ምሳሌ 8:17 ላይ በደጀ መድረክ የሚተጉ እኮ ነው ያለ እኔን ያገኘ ህይወትን አለ እኮ ከእግዚአብሔር ሞገስን ይቀበል እኔን ያጣ ግን ራሱን ይጎዳላል አልጎ እኮ ሰለሞን እንዲህ አይነት ስሙ የገነነው ሰለሞን ሰልዬ ግን መጨረሻ አባቱ ምክር አልሰማም እንጂ ሰለሞን የገነነው ሀብት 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 ነው እንዴ የመዲን ጉር እያለ ተርሴስ መርከብ ጡት የሰለሞን ምናምን ጡት የሰለሞን ምናምን ሰለሞን ተጠቀቀ በቃ ምን ሰጠው እግዚአብሔር ጥበብና ማስተዋል ዛሬ በኢየሱስ ስም ይሰጣችሁ ሰው እግዚአብሔር ጸልዩ ጌታ ስጠኝ እንዳስተውል እግዚአብሔር እንደ ቃል አስተዋይ ያድርገኝ ጸልዩ ልጄ እንደ ቃል አስተዋይ ያድርገኝ እንደ ቃል ቃልን እንድጠብቅ ሕያው እንድሆን እኮ ራሱ እንትን ላኮ ቃልን ሕያው እንድጠብቅ አይኖቼን አብራ ይላል እግዚአብሔር በማስተዋል ይባርካቸው እንዲያስተውሉ እዚያ ኔትወርክ ሶሻል ሚዲያ ላይ እየሰሩ ያሉት ክፋት ተንኮል ክፋት በቃ ሲቆፍሩ እንቅልፍ የላቸውም መኝታ የላቸው ሰላም የላቸው ለክፎች በእርግጥ ሰላም የለም ሰላም የለ እንቅልፍ የለ ሶሻል ቁጭ ብለህ ምናምን ግፋ ስትሰራ በኋላ ግን ፍርድ አለ እንዳትረሳ እሱ ምሳሌ 28:5 ፍርድ አለ እያንዳንዳችን ፍርድ አለ ከዛ ፍርድ ልታመልጥ ኢየሱስ መጥተዋል አሁን የሚያስመልጥ ማነው ኢየሱስ ነው እሱ ግንበኞች የናቁት እሱ የማዘን ራስ ነው ወደ ጌታ ና ወደ ኢየሱስ ጋብዛል ና ግባ በለው አስገባው ኢየሱስን ና በለው ጌታ ቀድም አልኩ እኮ ሰለሞን እኮ አንድ ሺህ የሚቃጠል መስዋዕት መስላል ምናልባት በግ ይሆናል ከብት ይሆናል አቅርቦ ተኛ እግዚአብሔር መጣ ዳዊትም ይጠይቃል እንደ ቃል አስተዋይ ያደርገኝ እግዚአብሔር የቃል ፍቺ እኮ የሕፃናትን ሁሉ አስተዋይ ያደርጋል እግዚአብሔር ቃል አስተዋይ ያደርጋቸዋል እንጂ ና ወደ ኢየሱስ ጋብዛሃል ነው ኢየሱስ ያስፈልግሃል ኢየሱስ ብቻ መድኃኒት እግዚአብሔር የሰጠን መድኃኒት ማምለጫ አለት እሱ ነው ከመጣው ቁጣ የሚሰውራችሁ ኢየሱስ ብቻ ነው ሌላ ማንም አያስመልጥህም መላእክት አስመልጥህ ጻድቃን ብለህ የምጠራ አስመልጥህ የምጠራቸው በሙሉ በፍጹም እነሱም እንጃ ያሉን እንጃ መግባታቸውን እሱን ጻድቅ መጽደቅ በስራ መጽደቅ የለም በእምነት ነው የምትጸድቀው አየ ጻድቅ ማነው የምትጸድቀው ስትጸድቅ በክርስቶስ ስታምን ትጸድቃለህ ስለዚህ አንድ ጸሎት ትጸልያለህ ጌታ በነገር ሁሉ ማስተዋል ይስጥህ ወንዱ ደግሞ አስተዋይ ሚስት ከእግዚአብሔር እናትና እሷን ይስጥህ አሜን አላለም ተስፋሻለ እዛ ተስፋ ፓልቶኩስ አሜን ሁሉ አግብቷል መሰለኝ አሜን አላለም አግብቷል መሰለኝ አንቺ ደግሞ ሴቷ ደግሞ እግዚአብሔር ማስተዋል አስተዋይ ሴት አለች በኢየሱስ ስም አንቺ አስተዋይ የምታስተውይኝ አሜን እሰይ ጨርሻለሁ ዛሬ መሴጄ ስለተቀየረ ቀኑም ተቀይሯል ይገርማችኋል የተዘጋጀሁት ስለ ረፍት ነበር ግን ማታ ተኝቼ አልጋ ላይ በቃ ይመጣ ልነቃ ስለ ጌታ ማስተዋል ይለኛል ማስተዋል ዛሬ በኢየሱስ ስም ስንት ሰው ማስተዋል አጥቷል በኢየሱስ ክርስቶስ ስም በማስተዋል ተሞይ በቃ ተሞይ ማስተዋል ይምላችሁ እግዚአብሔር ተሞይ በማስተዋል በቃ የምታደርጉት በሙሉ በማስተዋል ሆነ ስትወጣ ስትገባ ስትናገር ሶፕ ስትሄድ ስትነዳ ታስተውላለህ መኪና የን ስትነዳ ዝም ብለህ እንደማያልኩ የማያስተውሉ ስንት የሚጋጭ አክሲደንት ምናምን አለ ምናምን ወሬ ምናምን የተጣላ ምናምን ምናምን ሄድ ምናምን ሲነዳ አያስተውልም አንዳንድ በቃ ዝም ብሎ ሌላ ነገር ውስጥ ሀሳብ ውስጥ የገባ ምናምን ማስተዋል ያስፈልግ ስትነዳ መኪና ማስተዋል ያስፈልግሃል ምን ከምናምናምናምናምናም ፖሊስ ምናምናም ተሳስታ ለሰው ስርዓት ሁሉ መታዘዝ አለብህ በስፒድ መቀነስ አለብህ ስፒድ ስፒድ እነሱ ስፒድ ያደረጉልህ ችግር ውስጥ እንዳትገባ ነው አንተ 30 የሚለውን 50 ስትሄድ በኋላ ልትሞትም ትችላለህ እንጂ አላስተዋልክማ ስፒድ ግን ፖሊስ ደግሞ ሲይዝ የሚቆጣል ማንነት ይዘኛል ምናምናም ወደ ነው ለሰው መገዛት አለብህ እንጂ ሰምሽን አውቶሪቲ ካላው ከባድ ነው ወይ ሰውየው እንዳለ ምን አለ መሰላችሁ ሰውየው ከሀገራችን የመጣ ነው አሁን መኪና እየነዳ ከዛ ፖሊሱ ከኋላ ይከተለዋል
መብራት እየጣሰ ይሄዳል። አሁንም ፖሊሱ ይከተለዋል። መብራት እየጣሰ ይሄዳል። አሁንም ይከተለዋል። መጨረሻ ሄዶ ቤቱ ፓርክ አደረገ ማለት ነው። ፖሊሱ መጣ ከኋላ። ስም አለ ስንት መብራት እንዳለፍ ታውቃለህ አለ። ጌታ ያለ ምን አልከኝ አለ። ስንት መብራት አለ? እንዴት እንደዛ ታደርጋት? አይ እኛ አገራችን አንዴ መንዳት ከጀመረ ዝም ብለን ስለምንሄድ ነው አለው። ፖሊሱ ስንት በቃ ምናምን። ስለዚህ በኢየሱስ ማስተዋል፣ ስትነጂ ማስተዋል ይረዳሃል። መኪና ስትነዳ ከአክሲደንት ትጠበቃለህ። ማስተዋል ስትወጪ ስትገቢ ማስተዋል። ስለዚህ በኢየሱስ ባረኳችሁ፣ በኢየሱስ ስም ተባረኩ። እግዚአብሔር በማስተዋል ይባርካችሁ። ጌታ በነገር ሁሉ ማስተዋል ይስጣችሁ። ይህን የሚሰማ ሁሉ ጸለኩትም ጌታ ለእያንዳንዱ ማስተዋል ስጥ ብያ ነው። ይህን የሚሰማ ሁሉ ማስተዋል ይስጣችሁ እግዚአብሔር። አሜን። አጭር ጸሎት ጸለያለሁ። ጌታ ናበሉት አስገቢው፣ የነገስታት ንጉስ፣ የጌቶቹ ጌታ፣ የይሁዳ አንበሳ፣ አይኖቹ የእሳት ነበልባል፣ ፊቱ እንደ ፀሐይ የሚያበራ የንጋቱ እኮ ኢየሱስ ነው። ኢየሱስ ይመጣል። የሚመጣ እሱ ነው። የሚመጣ ኢየሱስ ነው። ኢየሱስ ጌታ። ስለዚህ አጭር ጸሎት እጸልያለሁ። አጭር ጸሎት ማት ቦታ ሬዲዮ ላይ ስለሚ ሬዲዮ ላይ ሲሄደ ነው። ታንኪ መንፈስ ቅዱስ ታንኪ። አሁን ሬዲዮ ላይ ሄደ ነው እና ታንኪ መንፈስ ቅዱስ ሬዲዮ ላይም አለው ፓልቶክ ላለው ዩዣሊ ማክሲመም ሶስት ክፍል ነው ማስተምረው። አርብ ዕለት ደግሞ አስተምራለሁ። አትሊስት እረፍት አርብ ዕለት ጀምራለሁ። ማክሰኞ ቁጥር ሁለት ይደርሳቸዋል ስመጣ ማለት ነው። ስለ እረፍት ማለት ነው። አጭር ጸሎት ጸልያለሁ። እኔም ብሎ ጮክ ብል ፓልቶክ ውስጥ አለ። የዚህ ቀን የመዳን ቀናት ወስን ወስን። አጭር ቀን እኔ እና ግባ በለው ጌታ ወይ ግባ በለው እና ልብን ክፈል። ምኖ በደጅ ቆሜ በርን አንኳኳለዋል። ማንም እገባለዋል። አብሬ እራት እበላለዋል። ያ ምን ማለት ነው? ከአንተ ጋር ህብረት አደርጋለሁ። ሲገባ ነው ጌታ። ውስጡ ካልገባ ግን እንዴት ከአንተ ጋር ህብረት ያደርግ? ብዙ ጣዖት ውስጣችሁ ኖሮ ማለት ነው። ብዙ ነገር ውስጣችሁ ተጠቅጥቋል። ብዙ የኢትዮጵያ ህዝብ ኤርትራ ማት ተጠቅጥቃል። ማት እሱን አውጡና ኢየሱስ ግባ በሉት። ሲገባ ይቀይረሃል፣ ትቀየራል። በቃ ትቀየር፣ ይለውጣል። ጌታ ጌታ መንፈስ ነው፣ ይቀይራል። አጭር ጸሎት ደግሞ ጮክ ብለህ በል ሬዲዮ ላለ አንድ ሶስት ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ ጠብልኝ። ከዚህ ሰዓት ጀምሮ አምነሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሴጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። እንደ ቃል አስተዋይ አድርገኝ፣ አስተዋይ አድርገኝ። ሕያው እንደሆን አስተዋይ አድርገኝ። በህይወት እንድኖር አስተዋይ አድርገኝ። በኢየሱስ ስም አሜን። አጭር ቀብሎ በቃ ምን አለ? ሕያው እንደሆን አስተዋይ አድርገኝ ይላል ዳዊት። ይጸልያል፣ አስተዋይ አድርገኝ። እንዳስተው ምን ስላ ዳዊት ወጣት ነው ገና፣ ግን አስተዋይ ነው። ያስተውላል፣ በቃ አስተውላል። ሲወጣ ሲጓጋ፣ ጦርነት ሲሄድ መሴል በቃ እያስተውል ምናምን። ኢየሱስ በኢየሱስ ስም ይግባባችሁ። እግዚአብሔር እናመሰግናለን። ይሄ ቃል በሰሙት ላይ ጌታ በነገር ሁሉ ማስተዋል ይስጣችሁ ተብሎ ተጽፏል። ማስተዋል ይስጣችሁ። በኢየሱስ ስም ባረኳችሁ። ስለዚህ ዛሬ ጌታን ከተቀበልክ ወልካም፣ ሬዲዮን ውስጥም ወልካም። የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ያን ማምሮ በቀየር፣ ሶስተኛ የፓልቶክ ፌስቡክ፣ ሬዲዮ፣ ዩቱብ። ቸርች አይደለም ቸርች ቸርች ተጀምሯል። እዛ ሄደ ጌታን አግኝቻለሁ ብለው ደህንነት ያስተምራል። ደቀ መዝሙር ትምህርት ማለት ምን ነካ? ፓስተር ተስፋዬ ነጋ ያለም ካልክ ፓስተር ተስፋዬ ለማ የዩቱብ ተስፋዬ ለማ የፌስቡክ ላይ ደቀ መዝሙር ቸርች ውስጥ ያስተማርኩት ነው። ያልተማረ ሰው እዛ ይግባ። ተስፋ ያለማየው ደግሞ ፌስቡክ ላይ ኮንታክቱ ላይ ሊንክ አለ። ወርድ ኦፊስ ክሊክ ስታደርጉ ዌብሳይቱ ሲከታችኋል። ሆምፔጁ ላይ ሬዲዮ አለ። እንደገና ደግሞ ሚዲያ ከገባችሁ መንፈሳዊ ሰው ሚዲያ እንደገባችሁ ብዙ አለ ትምህርት እዛ ብዙ ኢትዮጵያ ምናምን ታያላችሁ እዛ ውስጥ ዌብሳይት ውስጥ ማለት ነው። እንቅስቃሴ ማለት ነው። ስለዚህ በጌታ በኢየሱስ ስም አባት ሆይ ዛሬ እንደ ቃል አስተዋይ አድርገኝ ብሏል ዳዊት። ዛሬ በኢየሱስ ስም ይሄን የሰሙ ሁሉ በማስተዋል ይሞሉ በማስተዋል። እግዚአብሔር እናመሰግናለን። ይሄ ቃል ፍሬ ስለሚያፈራ ፓልቶኩስ በኢየሱስ ክርስቶስ በማስተዋል በኢየሱስ ስም ማስተዋል አስተዋይ ለሰለሞን እንደሰጠ ጥበብና ማስተዋል ማስተዋል ስጠን። እናመሰግናለን። ዛሬም ጌታ በዚህም በአሜሪካ ድንቅ ስለምሰራ ነገሮች ሁሉ ትክክል ስለሆኑ እናመሰግናለን። በምድራችን ላይም ጌታ እግዚአብሔር አንተ ለነገስታቶች ማስተዋል ስለምሰጥ ለአፍሪካ ላሉ መንግስታት በዛም በየቲ ምረት ይሁን ጌታ ሆይ በኢየሱስ ክርስቶስ ስም ለራሽያ መንግስት ማስተዋል ስጠው። በኢየሱስ ክርስቶስ ስም ለነገስታቶች በሙሉ ይህን ማስተዋል ስጣቸው። እግዚአብሔር እግዚአብሔር እናመሰግናለን። ከፍ ከበር ስም ይባላል። በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ያው ተስፋ ያለማየ ፌስቡክ ላይ ፓስተር ተስፋ ያለማየቱ ሬዲዮ አለችን። በሞባይል ፎን በቤት ፎን ከሰኞ እስከ እሑድ ለ24 ሰዓት ማለት ነው 518 9
0795 518 907 9015 ይሄ በሞባይል ፎን በቤት ፎን ሬዲዮ አለ ማለት ከካና ድረስ ይደርሳል። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ብዛላችሁ። አርብ ዕለት አንገናኝ። አይ ቲንክ ስለ እንደ እግዚአብሔር ፍቃድ ስለ እረፍት እንማራለን። አሜን። ስለዚህ ጸጋ ብዚት ይበልላችሁ። ታንኪ መንፈስ ቅዱስ እናመሰግናለን። ተባረክ መንፈስ ቅዱስ እናመሰግናለን። ማስተዋል በኢየሱስ ክርስቶስ ስም ተለቀቀ ዛሬ። ማስተዋል ተለቀቀ ዛሬ። ማስተዋል ምን በላት አለ ወዳጄ ጥበብን